እንደዚህ ብለን ማስቀመጥ እንችላለን አሁን ብዙ መናየው በተለይ አፍሪካ ቤተክርስቲያናት አሁን ያለው ሪቫይቫል ብሎ የሚያስቀምጡት ነገር አብዛኞቹ ስብከታቸው ያስቀምጣሉና ወንጌልና ብልጥግና ዋና ታርጌቱ የወንጌል ብልጥግና ነው ወይስ ሰዎች በመስራት የወንጌል ብራይት የሆነ ፊውቸር ይፈጥራል ለሰው ገንዘብን እንዲሰራ ቢዝነስን እንዲሰራ ብራይት ፊውቸር ይፈጥራል ወይስ የወንጌል ታርጌት ውስጥ መካከል አንዱ ሰውን ከድህነት ማውጣት ነው ብለን ማስቀመጥ እንችላለን እሺ ሲጀመር አፍሪካኖችም ይሆኑ አሜሪካኖች ኦር ዋቴቨር የኛ ስታንዳርድ ነው ወይ ሲባል አይደለም ክርስቶስ ነው የኛ ስታንዳርድ ስለዚህ ብንነሳ ደስ የሚለኝ ክርስቶስን ስታንዳርድ አድርገን ነው ከዛ ውጪ ግን አሁን እንዳልከው ወንጌል የሰውን አይምሮ አይከፍትም ወይ ይከፍታል ማህበረሰብን አያበለጽግም ወይ ያበለጽጋል በማህበረሰብ ላይ ያመለካከት ለውጥ አያመጣም ወይ ያመጣል የሰራተኝነት ባህሪ አያመጣም ወይ ያመጣል ስለዚህ ወንጌል ኔጌቲቭ የሆነ ውጤት የለውም የክርስቶስ ወንጌል ኦል ቱጌዘር ፖዚቲቭ ነው በፍጹም ኔጌቲቭ ኢየሱስ ጋር የለም ስለዚህ አሉታዊ የሆኑ ነገሮችን የወንጌል አካል አድርገን ማቀረብም ስህተት ነው እንደዛው ደግሞ የተለጠጠ ስግብግብነት ነጮቹ ግሪድ ይሉታል እኔነት ላይ ያለ በጣም ምንድነው ካቅም በላይ የሆነ ስግብግብነት ፕሮብሌም ያለው ነው እሱም የክርስቶስ ልብ የለበትም ሚዛኑን بنጠብቀው በዚህ ጥሩ ይሆናል በያስባለሁ አሁን የማስበው ነገር ምንድነው እናንተ ወጣቶች እንደመሆናችሁ ሚዲያ አፌክት እንደሚያደርጋችሁ በሁለቱም ሳይድ አፌክት ባትደረጉ ጥሩ ነው በያስባለሁ አንደኛው በጣም በገንዘብ ፍቅር የሰከረ ህዝብ የሚናገረውን ሰምታችሁ ገንዘብ ለማግኘት ኤክስትራ ማይል ሄዳችሁ ወንድምና እህቶቻችሁን እየጎዳችሁ ባለጠጋ ለመሆን አትስሩ በዚህ ደግሞ አቅጣጫ ደግሞ የብልጥግና ወንጌል ምናምን ብለው በጣም ፎከስ ሰጥተው ኤክስትሪም ደግሞ የማይሆን ነገር የሚናገሩትንም ሰዎች አትስሙ ምክንያቱም መሃል ላይ መሆን አለብን በያስባለሁ ሚዛኑን ጠብቀን ወንጌል አይምሮ ያበራል ወንጌል የሰራተኝነት ልብ ይፈጥራል ወንጌል ታታሪ ያደርጋል ቅዱስ ያደርጋል ወንጌል ንጹህ ያደርጋል ወንጌል ከኮራፕሽን ያድናል ወንጌል ፕሮዳክቲቭ ያደርጋል ስለዚህ ፕሮዳክቲቭ መሆን በሁሉ ነገራችሁ ፕሮዳክቲቭ መሆን ነው የናንተ ታርጌት መሆን ያለበት ከሁለቱም ጽንፍ እንጠበቅ እንዴት ነው የምናያቸው የሚለው ነገር መታወቅ አለበት በተለይ በተለይ ድህነትም ብልጽግናም ያው እንግሊዘኛ ስለሚቀናችሁ poverty or prosperity relative ናቸው አንጻራዊ ናቸው አንጻራዊ ሲባል ለምሳሌ ለኔና ለናንተ ሶስተኛ ዓለም ላይ ለተወለድን ሰዎች ድህነት ያለው ትርጉምና እድገት ውስጥ ላለው ሀገሮች ድህነት ያለው ትርጉም ይለያያል እዛ ደሃ ሆንኩ የሚሉት መኪና መቀየር ሲያቀታቸው ነው እዚህኛ ድህነት የምንለው አንድ የመብላት ሲያቀተን ነው ስለዚህ አንጻራዊ ነው እኛ ድህነት የምንለው ሌላ ጋር ድህነት አይደለም በጣም በማይታሰብ ነገር ነው ሌላው ድህነት የሚለው ለኛ ለግዠሪ ነው ስለዚህ አንጻራዊ ለሆኑ ነገሮች ምን አይነት ትርጉም እንስጣቸው ሲባል ሰብጀክቲቭ የሆነ ወይም ደግሞ በሆነ ማህበረሰብ ውስጥ ባለ አስተሳሰብ ከምን ተረጉማቸው ይልቅ ከየትኛው ማህበረሰብ በላይ በሆነ በእግዚአብሔር ቃልን ተረጉማቸው ይገባል ስለዚህ የእግዚአብሔር ቃል ድህነትን ምንድን ነው የሚለው የእግዚአብሔር ቃል ብልጽግናንስ ምንድን ነው የሚለው ብለን እናስብ ለምሳሌ ከኢየሱስ ብንነሳ ኢየሱስ ክርስቶስ ወደ ምድር በመጣበት ጊዜ የነበረው ማህበረሰብ ሀብታም ማህበረሰብ አይደለም ኢኮኖሚካሊ እንደ ሀገር ባሪያዎች ነበሩ በጣም እንደዚህ የሚወራ ባለጠግነት የለውም ሀገሩ ስለዚህ ኢየሱስ ክርስቶስ ሲኖር የኖረበት አኗኗር አለ እና ለነሱም ለኛም ግን ኮመን የሆነ ነገር አለ ኢየሱስም በነበረበት ጊዜ ሰው በልቶ ነው የሚኖረው ለብሶ ነው የሚኖረው
ተኝቶ ነው የሚኖረው እኛም በልተን ለብሰን ተኝተን እንኖራለን ስለዚህ እንደ መጽሐፍ ቅዱስ በልቶ ጠጥቶ ለብሶ ተኝቶ ተነስቶ መኖር መቻል ወደሚቻልበት የህይወት ልክ መግባት መነሻችን ሊሆን ይገባል ኢየሱስ ለዶች ወንጌልን ሰብከ ዘንድ ቀብቶኛል ብሏል ስለዚህ አንዳንድ የመጽሐፍ ቅዱስ አስተማሪዎች ይሄ ድህነት መንፈሳዊ ድህነት ነው ይላሉ አንዳንዶች ደግሞ አይደለም ቁሳዊ ድህነት ነው ይላሉ መንፈሳዊም ቁሳዊም አድርጎ አላስቀመጠውም ለዶች ነው ያለው ስለዚህ እኔና እናንተ ሚዛንን ለመስራት ድህነት የሚለውን መንፈሳዊም ቁሳዊም አድርገን ልንተረጉመው ይገባል ያስተሳሰብ ድህነት አለ ያመለካከት ድህነት አለ የውቀት ድህነት አለ እንደገና የቁሳዊም ድህነት አለ እንደገና ደግሞ ብልጽግናም ጋር ስንመጣ ቁሳዊም መንፈሳዊም ብልጽግና አለ ያስተሳሰብ ብልጽግና አለ የውቀት ብልጽግና አለ የቁስ ብልጽግና አለ እንግዲህ እግዚአብሔር ምኑን ነው የሚፈልገው እኛስ ምን እናደርግ ሲባል ኔጌቲቭን ወዳጅ ልናደርገው አልተጻፈም በፍጹም በኔጌቲቭ ላይ እኔ በጣም ይመቸኛል ኔጌቲቭ እስቲ ብርድ የሚመቸው ለምድር የማይመቻቸው ሰውነታቸው ራሱ ይነግራቸዋል ድህነት ይመቻል ወይ ነው ጥያቄ ከሎጂክ እንኳን ብንነሳ ድህነት ያገዳደላል ድህነት ዘራፍ ያረጋል ድህነት መራራ ያደርጋል ይሄ ግን ማለት ድሃ የሆኑ ሰዎችን እንንቃቸዋለን አይደለም የእግዚአብሔር የልቡ ትርታ ከድህነት ሰውን ማውጣት ነው ድህነትን ትክክለኛ ብናደርገው ኖሮ ድህነት እንደ አንድ በረከት ይመጣ ነበር ግን መጽሐፍ ቅዱስ ሲናገር በረከትና ድህነትን ለይቶ ኢቭን መጽሐፍ ቅዱስ ያስቀምጣል ስለዚህ አሁን መሆን ያለበት ፕሮስፔሪቲም ሚዛኑን ጠብቆ ይተርጉም ፕሮስፔሪቲ ማለት ወደር የሌለው ሀብታም መሆን ማለት አይደለም በጣም ብዙ ገንዘብ ኖሯችሁ አካፋይ ካልሆናችሁ ድሃ ናችሁ ልድገምላችሁ ገንዘብ ኖሮት ማይሰጥ ድሃ ነው ስለዚህ የብልጽግና ግራጁዌሽን መስጠት ነው ከሰጣችሁ ደግሞ ደስታችሁ ያለው በማካፈል ነው ስለዚህ ማግበስበስና መሰብሰብ ነው ወይ ብልጽግና እንደኛ ሀገር ትርጉም አይደለም የምንፈልገውን ነገር ሁሉ ማድረግ የምንችልበት ብቃት አግኝተን በሌላው ግን ሌሎችን ኢምፓወር ማድረግና ወደ አንድ ብቃት ማምጣት እሱ ብልጽግና ነው ድህነትስ ምንድነው ትርጉሙ ከተባለ ድህነት ደግሞ የምንፈልገውን ቤዚክ የሆነውን ነገራችንን ማግኘት አለመቻል ነው ስለዚህ መብላት መጠጣት መልበስ ልጆች ካሉን ትምህርት ቤት መላክ መኖሪያ ማግኘት እነዚህ ነገሮች አለማግኘት ድህነት ነው የእግዚአብሔር ፈቃድ እነዚህ ነገሮች ሳናገኝ እንድንኖር ነው ወይ አይደለም እነዚህ ነገሮች እንድናገኝ ምድርና ሞላዋን እግዚአብሔር ፈጥሮ ሰጥቶናል በስነ ስርዓት ብንጠቀምባትና ብንሰራባት ሪሶርሳችንን እኩል መካፈል ብንጀምር እነዚህ ነገሮች ሁሉ ለሁላችንም ይገባናል ድህነትም መንፈሳዊነት አድርገን መቀበላችን የቆሎ ተማሪ አንድ ሌጦ ካለህ ለላይ መደረበው ይበቃል ለምነህ ኑርም እርግማን ነው እዚህ ጋር ደግሞ የተለጠጠ በቃ ሁሉን ነገር ገንዘብ እናገኝበት በዚህም ባይሆ ኮርክሩክ ደግሞ ገንዘብ ለማግኘት በጣም መሆንም እሱም እርግማን ነው መሃል ላይ ግን አለ ሁላችሁም አሁን እዚህ ቤት እየተማራችሁ ነው አንዳንዶቻችሁ ትምህርት ጨርሳችሁ ዲግሪ ሰርታችኋል አንዳንዶቻችሁ ደግሞ ማስተርስ እየሰራለሁ ያላችሁ ነው አንዳንዶቻችሁ ማስተርስ ያዛችሁ ፒኤችዲ ገባለሁ ያላችሁ ነው አንዳንዶቻችሁ ከተቀጣሪነት ወጥቼ ራሴን ፕሮስፔሪቲ ኮ እየፈለጋችሁ ነው ማንንም ሰው ፕሮስፐረስ መሆን ይፈልጋል ሚዛኑን የተጠበቀ ግን ፕሮስፔሪቲ ውስጥ እንግባ ለሌሎችም ማካፈል እንልመድ በሁሉም ማቅጣጫ ፕሮስፐረስ እንሁን ማለት ሀብታም ሆነን ልክ መናገር ሲጀምር ቅልል ያለ ሀብታም አጋጥሞች አውቅ በቃ ጭንቅላቱ ድሃ የሆነ ስለዚህ ሀብት ለኔ በእውቀትም በገንዘብም በባህሪም በሁሉ ነገር ኦል ራውንድድ የሆነ ልቀት ነው ኤክሰለንስ ነው ሱፕሮስፔሪቲ ነው ለኔ እዚህ አሁን በመኪናን የመጣሁት
ተከራይቼ ነው የመጣሁት። በጣም እናንተ ደሞ ናና ካላችሁ የራሴ ላንድ ክሩዘር ይሰጠኝ ብዬ ጸልያለሁ። መብቴ ነው። ከዛ አንድ ሰውዬ ላንድ ክሩዘር ሰነዳ ሲያይ ፒተር በብልጽግና ያምናል አዋም ናለው ምክንያቱም ለሥራ ነው ቃለ ህይወት እግዚአብሔር ይመስገን ይሐዳራሽ ስላላት ደስ አይል ባይኖራት የት ነበር ምን ሆነ። ስለዚህ እግዚአብሔር ስላበለጸጋችሁ ስሙ ይባረክ እና ሚዛኑን ጠብቀን ግን እንበልጽግ። ከዛ ውጪ ደግሞ ድሆችን እናበልጽግ። ድህነትን ደግሞ እንጥላው ድሆችን ግን እንውደድ። ልዩነቱ ገብቷችኋል? ድህነትን እንጠላዋለን ድሆችን እንወዳለን። ስለዚህ ሚዛኑን ጠብቀን ብንሄድ የኔ አቋም። ፓስተር እናመሰግናለን። እሺ ሁለተኛውን ጥያቄ ስንሻይ ጠይቀን ወደሚቀጥለው ጥያቄ ስንሸጋገር ስለ ፓስተር ፒተር አንዳንድ መረጃዎችን ለማግኘት ግን አንዳንድ መረጃዎችን ለማግኘት ማህበራዊ ድረገጾችን ሰርች ስናረግ ነበር። ሰርች ስናረግ ሊቪንግ ክራይስት ቸርች ኢንተርናሽናል ወይንም የህያው ክርስቶስ ዓለም አቀፍ ቤተክርስቲያን የሚል አንድ ፔጅ አገኘን። ምናልባት ስለዚህ ስለ ሊቪንግ ክራይስት ቸርች ኢንተርናሽናል ስለሱ ትንሽ ነገር ብትነግረን በዛ ቤተክርስቲያን ያለህን ኃላፊነት። ሊቪንግ ክራይስት ቸርች ኢንተርናሽናል የሚለውን ስም ይዘን መንቀሳቀስ የጀመርነው በቅርብ ጊዜ ነው። ክርስቶስን ማዕከል ያደረገ ነገር እንዲኖረን ስለምንፈልግ ክርስቶስን ማዕከል ያደረገ ስያሜ እንዲኖረን ስለምንፈልግ ነው ያን ስያሜ የሰጠነው። ዱባይ ላይ ቸርች አለን። በጣም ትልቅ ያልሆነ ሞዴስት ወንጌልን እንሰራለን ባበሾች መካከል። እዚህም አዲስ አበባ ውስጥ አለን። ከዛ የተመለሱትንም ሌሎችንም ለመድረስ እንሰራለን። በሚዲያ አቅጣጫ ላይ እንሰራለን። አንተ ዛ ምንድነው ካልከኝ በወንድሞቼ መካከል ያለው ፓስተር ነኝ። ማለት ወንድሞቼ ላይ የሆንኩ ፓስተር ሳልሆን በመካከላቸው ያለው ፓስተር ነኝ። ኦኬ። የሚኒስትሪው መስራች ነው ማለት ነው? ይቀርታ፣ ባለቤትም አይደለሁም መስራችም አይደለሁም አገልጋይ ነኝ። ጋቸው። እሺ፣ ቴንክ ዩ። በዚህ ሊቪንግ ክራይስት ቸርች ኢንተርናሽናል በሚለው ላይ አንድ ፎቶ አየን። ግራጁዌት አድርገ ማስተርስ ዲግሪ መስላል እና ሄድ ታይትሉ ምንድነው የሚለው? ኮንግራቹሌሽን ቱ አፖስትል ፒተር ይላል። እሺ። እና አንድ ጥያቄ ፈጠረብን። ፒተር አፖስትል ነው ወይ? ሁለተኛ በዚህ ጊዜ እየተሰጠ ያለው ስያሜ አግባብ ነው ወይ? አፖስትል የሚለው በሹመት ይሰጣል ወይስ የሚለውን ጥያቄ ስለፈጠረብን። እሺ። አው ተመርቅ ያለው ትራንስፎርሜሽናል ሊደርሺፕ ኤንድ ቼንጅ የሚል ትምህርት ወስጄ ነው የተመረኩት። ከዛ ውጪ ሚዲያ ላይ ወይም ቴሌቪዥን ላይ ስትመለከቱ ከኔ ስም ፊት ያለው አገልጋይ ፒተር ማርዲግ ነው የሚለው። በአቋም ደረጃ እማምነው አገልጋይ እንደሆንኩ ነው። ስለዚህ ቤተ ክርስቲያንን ወይም የሰውን ልጆች እንዳገለግል እግዚአብሔር ፕሪቪሌጅ የሰጠው ሰው ነኝ። ስለዚህ ሁል ጊዜ አቋሜ አገልጋይነቴ ነው። መጽሐፍ ቅዱስ ደግሞ ይሻር ዘንድ ስለማይችል መጽሐፍ ቅዱስ ኤፌሶን 4 መጽሐፍ ላይ ቁጥር 11 ላይ ምን የሚል ቃል አለ? ወደ ላይ ባረገ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ። አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አንዳንዶችን አስተማሪ፣ አንዳንዶች ወንጌል ሰባኪዎች፣ አንዳንዶችን እረኞች አደረገ ቤተክርስቲያን ወደ ፍጻሜና ያመጡ ዘንድ ይላል። እንግዲህ እነዚህ አንዳንዶች ተብለው አምስት አገልግሎቶች የተጠቀሱት መጽሐፍ ቅዱሳቸውን በደንብ ካያችሁ በነጠላ ሰረዝ በእንግሊዘኛው በኮማ ነው እየተለያዩ የተቀመጡት። which is ሐዋርያም፣ ነብይም፣ አስተማሪም፣ ወንጌል ሰባኪም፣ እረኛም የተለየ የእርከን ልዩነት ያላቸው ሰዎች ሳይሆኑ አገልጋይ እንዲሆኑ እግዚአብሔር ለቸርች የሰጣቸው ስጦታዎች ናቸው። ጊፍት ናቸው። የጸጋ ስጦታዎች ናቸው። የሆነ የጸጋ ልቀት የሚገለጥባቸው ፋንክሽን የሚያደርጉ ቢሮዎች ናቸው። ስለዚህ አሁን በጣም ተጋኖ የሚወሩ ወሬዎች ሁሉ እንደ እርከን፣ እንደ መቶ አለቃ፣ እንደ ጀነራል፣ ሜጀር ጀነራል ምናምን አድርገው ቸርች ውስጥ ስለሚጠቀሙት ሰዎች እኔ አይገባኝም። እነሱ የራሳቸውን ምርጫ መርጠው ነው ያን የሚጠቀሙት። እነዚህ ነገሮች የስልጣን ተዋረድ መግለጫም አይደሉም።
የአገልግሎት ድርሻ ማሳያ ናቸው እና መጽሐፍ ቅዱስ የሚያስተምራቸው አንዱ ከሌላው ይበልጣል ብሎ ሳይሆን የተለያየ የአገልግሎት ድርሻ አላቸው መጽሐፉን ሚዛኑን ጠብቀን ልንተረጉመው ይገባናልና ወንጌላዊውን ከተቀበልን ሐዋርያውን የማንቀበልበት ምንም ምክንያት የለንም ከሰረዝን አንድ ላይ እንሰረዛቸዋለን ከተቀበልን አንድ ላይ እንቀበላቸዋለን ለምን አንድ ላይ ነው የተጻፉት ስለዚህ አሁን ነብይ የሚለው ነገር አገራችን ላይ ትንቢት ስም የሚጠሩ ሰፈር የሚነግሩ ቀጥታ የሚናገሩ ሰዎች ስላሉ አሁን ነብይ የሚለው ነገር ወዲያው سنጠቀመው መጽሐፍ ቅዱሳዊ በሆነው ኔታን ባንጠቀመው ዝም ብለናል ሐዋርያ የሚለው ግን ጸጉራችንን ያቆማል ያስደነግጠናል ለምን ወዲያው ትዝ የሚለን የበጉ ሐዋርያት 12 ናቸው መጽሐፍ ቅዱስ እነሱን የበጉ ሐዋርያት ይላቸውና የተለየ ስፍራ ተሰጥቷቸዋል ለምሳሌ ኢየሱስ ሲናገር እናንተ ሁሉን ትታችሁ የተከተላችሁኝ 12ታችሁ የሰው ልጅ በመጣ ጊዜ በ12 ዙፋን ላይ ሆናችሁ ስትፈርዳላችሁ ይላል እንደገና ዮሐንስ ራእይ ላይ ደግሞ ስንሄድ በአዲስቱ ኢየሩሳሌም የ12ቱ የበጉ ሐዋርያት ስም ተጽፎ ይሄ ሶ ስፔሻል ዩኒክ የሆነ ለነሱ የተሰጠ ቦታ ነው ማንንም ያንን ነገር የሚያዝ ኃላፊነትም ስልጣንም ጊፍትም የለው ግን መጽሐፍ ቅዱስ ሐዋርያት ሥራ ላይ ብንሄድ ለምሳሌ ጳውሎስና በርናባስን መንፈስ ቅዱስ ሐዋርያ አድርጋቸው ለዩልኛል አለ ስለዚህ ከበጉ ሐዋርያት በኋላም ሐዋርያቶች ነበሩ በወቅቱ ነበሩ ወደናንተ ልምጣላችሁ ከናንተ ላምጣ ለምሳሌ ብዙዎቻችሁ ሂስትሪያችሁን ታውቁ እንደሆነ ጋሽዋንዳሮ ምንድናቸው ሐዋርያ ናቸው አላልናቸውም እንጂ ያልተነካ መሬት እየሄዱ የነኩ ወንጌል ያበሰሩ በጣም ብዙ ስራ የሰሩ የቃለ ህይወትን መልክ ወደ አንድ ቅርጽ እንዲመጣ ኢንዲጂኒየስ በሆነ ማንነት የገለጡ ሰው ናቸው ግን ሐዋርያ ብለን አልጠራናቸውም ለምን መረዳቱ ስላል ነበር ሐዋርያ የሚለው ጸጋ ምንድነው ዋና ስራው ከተባለ አንዳንዶች ቤተክርስቲያን ተከላ ይሉታል እንደዛም ሊያደርግ ይችላል አንዳንዶች ሌላ ሌላም የሚገልጡት በመሰረት ግን ሐዋርያ የሚለው ሐሳብ ቃሉ ትርጉሙ የተላከ ማለት ነው መልእክት ይዞ የተላከ ማለት ነው ከዛ ሲያልፍስ ምንድነው መሰረታዊ የሆነ ነገሩ ከተባለ በክርስቶስ ኢየሱስ እውነትና መረዳት ላይ የሰውን ህይወት የመትከል ልዩ ጸጋ ያለው ሰው ማለት ነው ስለዚህ ትኩረቱ ክርስቶስ ነው ትኩረቱ መሰረት ላይ ነው ሰውን በመሰረት ላይ መጣል ማስተካከል መሰረት መስራት ነው which is ሰሞኑ መጥቼ የሰራሁት ማለት ነው ለትውልድ መገለጥ ያለበት ነገር ከዛ ቆያ አንተ ሐዋርያ ነህ ወይ ካልከኝ የሐዋርያነት ጥሪ እንዳለኝ አውቃለሁ ግን ሐዋርያ ገና አልሆንኩም መንገድ ላይ ነኝ ለምን የተወለደ ወንድ ሁሉ ወንድ ተወለደ እንላለን ወንድ ግን አልሆነም ወንድ ለመሆን የተወለደ ወንድ መሆን የሚችል ብቃት ያለው ህፃን ነው ሲያድግ አቀማ አዳም ላይ ሲደርስ መውለድና መዋለድ የሚችልበት ደረጃ ሲደርስ ወንድ ሆነ እንለዋለን ከዛ ደግሞ ወንድ የሆነ ሁሉ ደግሞ አባት አይሆንም የአባትነት ባህሪ መፍጠር አለበት ልክ እንደዚሁ ሐዋርያ ለመሆን ጥሪ ሊኖረን ይችላል ነብይ ለመሆን ጥሪ ሊኖረን ይችላል ግን በባህሪ በእውቀት በመረዳት በጸጋ ስጦታ በተስተካከለ ሁሉን አቀፍ በሆነ ብቃት ከዛ ደግሞ በክርስቶስ ኢየሱስ አካል በቤተ ክርስቲያን በቅዱሳኖች የምስክርነት እርግጠኝነት ወደዛ ቢሮ ሊገባ ይችላል ማንንም ብድግ ብሎ ላይሰንስ የሆነ ቢዝነስ ካርድ ሰርቶ ከፊቱ ያንን ማስቀመጡ ትክክል ነው በያላምን ለዚህ ነው ዛሬም ከ40 አመትም በኋላ አገልጋይነቴን ይሄም ሄዶ እና ሰዎች ሐዋርያ ሊሉኝ ይችላሉ አንዳንዶች ፓስተር ሊሉኝ ይችላሉ የፈለጉትን ይበሉኝ that doesn't give me any unique one አያሞቀኝም አያቀዘቀዘኝም አገልጋይነቴ ብቻ ነው ለኔ በጣም ትልቅ ቦታ ያለው ፓስተርን በጣም እና መሰግናለን በጣም ደስ የሚል መጽሐፍ ቅዱስ ይዘት ያላችሁን ባክግራውንዳችን ባላንስ እንድናረግ የሚያርጉ አስተምሮችን እየነገረ ነው እኛ እዚህ ብዙ ብንጠይቅ አይጠቅመምና እናንተን ለማሳተፍ ፕሮግራሙን ያዘጋጀነው ለእናንተ ስለሆነ የትኛውንም ጥያቄ መጠየቅ ትችላላችሁ ስለ ቤተ ክርስቲያን የከፈለው መከራ ወይም ደግሞ የእግዚአብሔርን ቃል ለማድረስ ለሰዎች ለማምጣት የከፈለው መከራ ምንድነው
የሚለውን ነገር ይመስለኛል አይደለም መንካት ያለብን ጥያቄና ግንቾ ከሆነ ይሄ ክፍል ባያብራራውም ሁለተኛ ቆሮንቶስ መጽሐፍ ላይ ሄደን ስለ ጳውሎስ ምናገኛቸው አንዳንድ ነገሮች አሉ። ወንጌልን ስለመስበክና የእግዚአብሔርን ዕውነት ወደ ክርስቶስ አካል ወደ ቅዱሳኖች ስለማድረስ ጳውሎስ ያገኘውን መከራ ተናግሮ ያውቃል። ለምሳሌ በወንድሞች ፍርሃት በባህር ላይ ባለ ፍርሃት በወንበዴዎች ፍርሃት መርከቡ ስንት ጊዜ እንደተሰበረ በገባበት ከተማ እንደተወገረ እንደተደበደበ የተለያዩ ነገሮችን ይገልጣል። ስለዚህ ጳውሎስ አሁን እያወራ ያለው መከራ እንደ ኢየሱስ ክርስቶስ የሰዎችን ሁሉ መከራ መስቀል ላይ ክርስቶስ እንደከፈለው አይነት የሆኑ መከራዎችን ሳይሆን የተከፈለውን ዋጋ የሚመጥን ውጤት ለማምጣት መጽሐፍ ቅዱስ ኢሳይያስ ላይ 53ኛው ምዕራፍ ላይ ምን ይላል? ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል እድሜውም ይረዝማል የእግዚአብሔርን ፈቃድ ደግሞ በርሱ ይከናወናል ይላል። ስለዚህ ክርስቶስ ኢየሱስ በመስቀል ላይ የከፈለው ዋጋ ሌላ ሪዋርድ እንዲኖረው እግዚአብሔር አስቦ ነው ኢየሱስን መስቀል ላይ እንዲሞት ያደረገው። ምን ማለት ነው? ኢየሱስ የከፈለው ዋጋ ሪዋርድ የሚያገኘው በኔና ባንተ ህይወት ነው፣ በቅዱሳኖች ነው። ቤተክርስቲያን በሰፋች ቁጥር የክርስቶስ ዋጋ እየተከፈለው ነው እንላለን። ስለዚህ እዛ ጋር سنመጣ ጳውሎስ ማሟላት በስጋዬ ከፍላለው ያለው ወንጌልን ለማድረስ የሚያስከፍለኝን ሁሉ ዋጋ ከፍዬ ንብረት ባጣም አጣለው በደበደብም ደበደባለው በሰደብም ሰደባለው በታሰርም ታሰራለው ወንጌል እንዲደርስ ማድረግ ያለብኝን ነገር ሁሉ አደርጋለው የሚል ሐሳብ ነው የጳውሎስ ሐሳቤ ሆኖ ያለው። ስለዚህ ወንጌልን ስለማድረስ የምንቀበላቸው መከራዎች ሁሉ ያካትታል በያምናለሁ ለወንጌል ስለመኖር። ለዚህ ነው ወረታይ ስትወርድ ካነበብከው እንደው ምን ይላል? በአይን ስላላዩ ፊቴን ስላልተመለከቱ በሎዶቂያ ስላሉት ቅዱሳኖች ሁሉ እንዴት ያለ ተልቅ መጋደል እንዳለኝ እንድታውቁ ወዳለሁ። የእውቀትና የጥበብ መስገብ የተሰወረበትን ክርስቶስ ኢየሱስን በማወቅ ወደ መረዳት ባለጠግነት እንዲደርሱ ታገላለሁ በቃ ዋጋ ከፍላለሁ ይላል። ስለዚህ ጳውሎስ ላላየው ሰው ሁሉ በጸሎትም በገዛ ገንዘቡም ድንኳን እየሰፋም ዋት ኤቨር ብቻ ወንጌል በመስበክ ያምናል። ያንን ሁሉ መከራ ያካትታል። ሐዋርያቱ ሁሉን ትቶ እንደተከተለው ይናገራል። ይሄ ክፍል አጠቃላይ ቢብራራቱ ፕሮስፐሪቲን ቅድም ስለተነሳ ማለት ነው ከዛ ጋር በተያያዘ ይሄ ቢነሳሪ ነው። ሁለተኛ ደግሞ አሁን ላይ በዚህ ዘመን እኛ ያለንበት ዘመን ላይ ሰዎች ክርስቶስን ትተዋል፣ ከክርስቶስ ያለፈ ለገንዘብ ሁሉ። ስለዚህ አሁን ከዚህ ቀጥሎ ያለ ትውልድ ገንዘብ ላይ ነው፣ በቃ ቤተክርስቲያንም ገንዘብ ላይ ማለት ምን ማረግ አለብን የሚለው ነገር ቢብራራ ከዚህ ቀጥሎ ያለው ጄኔሬሽን ማለት ነው። ይሄ በዚህ ፕሮስፐሪቲ ላይ ነው። ሁለተኛ ደግሞ ሐዋርያ ስለ ሐዋርያቶች ተነስተዋል። አሁን ስላሉ ሐዋርያት ማለት ነው። ሐዋርያቶች እኔ ሐዋርያ ነኝ ያሉ ቤተክርስቲያንን ይከፍታሉ። ከዛ በኋላ የዳኑ ሰዎችን ሰብስቦ ያስተምራሉ። የዳኑ ሰዎችን ልክ እንደኛ ያሉ ሰዎችን ይሄ ተገቢ አይደለም ብዬ እኔ እንደኔ ያንን አልቀበለውም። ለምን? ሐዋርያ የተላከ ነው። የተላከው ለማን ነው? ጌታን ላልተቀበሉ ላልዳኑ ሰዎች ነው። ስለዚህ ጸጋ ስጦታ ሊሆን ይችላል። ቅድም አንተ እንደተቀስከው ፓስተር እና ጸጋ ስጦታ ከሆነ የተላከ ሰው ከሆነ ያ ሰው አንድ ቤተክርስቲያን ውስጥ ተገድቦ ማስተማሩ ጌታ እኔን ሐዋርያ አድርጎ ከቀባኝ ወንጌልን ላልተቀበሉ ላልዳኑ አሕዛብ ለሆኑ ሰዎች ጌታን ኢየሱስ ክርስቶስ ሕይወት ነው ብዬ መመስከር አለብኝ፣ መናገር አለብኝ ሁላችንም የተሰጠን ከሆነ። ስለዚህ ይሄ እንዴት ነው የሚታየው የሚለውን ነገር ቢብራራ የሚለውን ለመጠየቅ ነው። አመሰግናለሁ። ማለት በጠቅሉ በግርድፉ ነገሮችን እንዲህ ነው ማለት ተገቢ ላይሆን ስለሚችል አሁን ያለችው ቤተ ክርስቲያን ነገሯ ሁሉ በጣም ገንዘብ ላይ ሆነ እና በጣም ገንዘብ ነው ሁሉም ገንዘብ ገንዘብ ነው ከሚለው ስነሳ እንዲህ ብንል ጥሩ ነው ወንድምዬ። ሁሉም ከምንል ባብላጫው ገንዘብ ገንዘብ የሚል አለ፣ ግን ደግሞ አዲስ ጄኔሬሽንም አለ ክርስቶስ ክርስቶስ የሚል
ስለዚህ የቱ ላይ ነው ትኩረት ሰጥተህ የምትሰራው ካልከኝ ሁሉም ባብላጫው ገንዘብ ገንዘብ የሚለው ላይ ሳይሆን ክርስቶስ ክርስቶስ የሚለው ጥቂቱ ላይ የበለጠ بنሰራ የበለጠ እሱን ማብዛት እንችላለን ግን ለጥያቄ መልስ እንዲሆን መጽሐፍ ቅዱስ ከኢየሱስ ክርስቶስ ጊዜ ጀምሮ በገንዘብና በእግዚአብሔር መካከል ሴንቸሪ ኦልድ የምዕት ዓመታት ያስቆጠረ ትግል አለ ለምንድን ነው ኢየሱስ ሲናገር ለሁለት ጌቶች መገዛት አይቻልም ይልና ሰይጣንንና እግዚአብሔርን አይደለም ያስቀመጣቸው ገንዘብንና እግዚአብሔርን ነው ስለዚህ ገንዘብና እግዚአብሔር የሰው ልጅ በመድር ላይ ገንዘብ መጠቀም ከጀመረበት ጊዜ ጀምሮ በሁለት ጎራ መካከል ያሉ በጣም ኃይለኛ የሆነ ፍትጊያ የሚፈጠርባቸው ነገሮች ሆነዋል ግን ይሄን ፍትጊያ ይሄንን ኮንፍሊክት የፈጠረው ማን ነው ካለን የሰው ልጅ ነው ገንዘብ በራሱ ከእግዚአብሔር ጋር መደባደብ አይችልም ግዑዝ ነው ገንዘብ ስብእና ያለው አይደለም ስብእና ያላበሱት ያሉት ሰዎች ናቸው ለምሳሌ አንዳንድ ሰው ገንዘቡን መልካም ስብእና አላብሶት በጎ ነገር ያደርገበታል አንዳንዱ ክፉ ስብእና ያላብሰውና መጥፎ ነገር ያደርገበታል ለምሳሌ ለአንድ ሰው 1 ሚሊዮን ዶላር ቢሰጠው ያንን 1 ሚሊዮን ዶላር ሂማኒቴሪያን ለሆነ ነገር ተጠቅሞ ሀገርን የሚረዳ ብዙ ነገር ሊያደርግበት ይችላል አንዱ ደግሞ የጦር መሳሪያ ገዝቶ ውጊያ ሊያስጀምርበት ይችላል ገንዘቡ ነው ወያኔ ያደረገው ለይተነኛው ገንዘቡን ስብእና የሚሰጠው የሰው ልጅ ነው ስለዚህ እኔ እንደውም ከገንዘብ ይልቅ በጣም መጠየቅ ያለበት ሰው ነው በኔ እይታ ገንዘብን ምንም ይሁን ምንም አሉታዊም አውንታዊም ማንነት የሚሰጠው የሰው ልጅ ነው ስለዚህ ትኩረት ልናደርግ የሚገባን ከገንዘቡ ይልቅ የሰዎች ማንነት ላይ ነው ብዬ አስባለሁ ገንዘቡ በራሱ መጠቀሚያ ነው ገንዘቡ ሲተረጎም ገንዘብ ማለት መግዣ ነው በሌላ አነጋገር ገንዘብ ገዢ ነው ግን ገንዘብ መግዣ ነው ስንል ወይ ጥሩ አገዛዝ ይገዛል ወይ ክፉ አገዛዝ ይገዛል ለምሳሌ እናንተ ባላችሁ ገንዘብ ልብስ ገዝታችኋል ወላጆቻችሁ ልብስ ገዝተዋል አለበሷችሁ ስለዚህ እርቃናችሁን መሸፈናችሁ እኮ ገንዘብ ጥሩ መግዣ ነው እርቃና ሸፈኗል እርቃንነትን አስገዝቶላችኋል ግን ደግሞ ገንዘብ ደግሞ እርቃንም ያስወጣል ሌላው ደግሞ ገንዘቡን ይጣቀምና ልብስሽን አውልቂ ይላል አይደል እንዴ ዩ ሲ ገንዘብን ክፉም ደግም የሚያደርገው ማን ነው ካላችሁኝ ሰው ነው እና ለተጠየቀው ጥያቄ ለገንዘብ ምን አይነት ቦታ ይኖረን ነው መጠየቅ ያለበት ገንዘብን ለእግዚአብሔር ክብር እንጠቀምበት እንጂ እግዚአብሔርን አያስረሳን ይሄ ደግሞ በመንድ ነው መስተካከል የሚችለው ከተባለ በፍጹም ልብ በፍጹም ነፍስ በፍጹም ኃይል በፍጹም ጉልበት እግዚአብሔር አምላክ ውደድ ከዚህ ህይወት አልወርድም ብሎ የጨከነ ሰው ገንዘብም ሲመጣ ገንዘብን መጠቀሚያ እንጂ የሚያደርገው መካጃ ያደርገው አንተ የተከስከው ወንድሜ የተከስከው የመጽሐፍ ቅዱስ ክፍል ጋር ባለጠጋ ሰው የመጣው ነው አይደለም ይል ለከኔ ግን ወንጌልን በደንብ ስታነበው አራቱንም ወንጌል አገናዝበን ማንበብ ይኖርብናል ማርቆስን ስናነብ ሉቃስና ማቴዎስ ላይ ስለዛ ታሪክ ተደጋጋሚ የተለያየ እይታ ያለው ጽሑፍ ተጽፏልና ይሄ ሰውዬ ባለጠጋ አይደለም መጽሐፍ ቅዱስ ባለጠጋ ነው ብቻ አይደለም የሚለው በገንዘቡ የሚታመን ሰው ነው የሚለው ስለዚህ የሰውየው ችግር ባለጠግነት አይደለም የሰውየው ችግር በገንዘብ መታመን ነው ስለዚህ ኢየሱስም አይቶት ባለጠግነቱን እንዲተውና በልንግዲህ አንተም ደሃ ነህም ደሃ ብረን ደሃ የደሃ ማበረሰብ ለመፍጠር አይደለም ሁሉን ሸጠ ተከተለኛለው የታመንክበትን ገንዘብ ይዘህ በኔ መታመን አትችልም በኔ ታምነህ በገንዘብ ትጠቀማለህ ለማለት ነው እና ለምሳሌ ኢየሱስ ያላችሁን ሸጣችሁ ተከተሉኝ ብሏል ስለዚህ እያለ ያለው በቃ ሁሉን ሸጠህ መናጢ ደሃ ሆነ ተከተለኝ አይደለም እንደውም መጽሐፍ ቅዱስ እኮ ሌላ ቦታ ኢየሱስን በገንዘባቸው ያገለግሉት ነበር የሚል የለም ስለዚህ ኢየሱስ ገንዘብ ያጃል ነበረው ወዳጅ አሁን ጥያቄው ሊሆን የሚገባው
ለገንዘብ የምንሰጠው ቦታ ሚዛኑን መጠበቅ አለበት። እግዚአብሔርን ሊያስረሳን አይገባውም፣ ከእግዚአብሔርም ሊበልጥብን አይገባም። ገንዘብ መጠቀሚያ ነው እንጂ ገንዘብ አምላክ ሊሆንብን አይገባም የሚለው ሐሳብ ስለሆነ እሱን ሚዛኑን ይዘን ወደ ቤተ ክርስቲያን ላመጣው ጥያቄ፣ ቤተ ክርስቲያንም ዛሬ ገንዘብ ላይ ነው፣ ክርስቲያኑ ሁሉ ገንዘብ ላይ ነው። ባብላጫው ለከነህ መታረም አለብን። እግዚአብሔርን መንግስቱንና ጽድቁን ፈልጉ፣ ሌላው ምን ይላቸዋል ይጨመርላቸዋል። ስለዚህ የእግዚአብሔርን መንግስትና ጽድቁን በመፈለግ የሚጨመሩ ነገሮች አሉ። እና የሚጨመሩትን አይደለም መፈለግ ያለብን፣ መፈለግ ያለብን የሚያስጨምረው ነው። የእግዚአብሔርን ክብር ከፈለግን የእግዚአብሔር ክብር፣ የእግዚአብሔር ጽድቅ፣ የእግዚአብሔር መንግስት ሊጨመሩ የሚገባቸውን ይጨመራል። ኢየሱስ ይጨመራል ካለ እኛ መቀነስ የለብንም፣ ይጨምርልን፣ ግን ሚዛኑን ጠብቀን። ስለዚህ በገንዘብ አቅጣጫ ሊኖረን ይገባል ብዬ የማስበው አቋም ከእግዚአብሔር በታች መጠቀሚያ ስለሆነ ገንዘብ፣ ገንዘብን በስፍራው እንጠቀምበት፣ ከእግዚአብሔር በላይ እናድርገው፣ ከወንድምና ከእህቶች በላይ እናድርገው። የሰው ህይወት በገንዘብ አይተመንም። ስለዚህ ያለን ነገር ሁሉ ለእግዚአብሔር ክብር፣ ለሰዎች ጥቅም ይሁን የሚል አመለካከት አለኝ። በነገራችን ላይ በአመለካከት መለያየት እንችላለን። ስለዚህ አመለካከቶችን የምናወራው ከዛ ሲቀጥል ስለ ሐዋርያት አሳጥሬ ልናገር ካልከው ነገር አኳያ ጥያቄህ ላይ የሆነ ፍርሃትም ያለ ይመስለኛል። ከዛ ደግሞ ቁጭትም ያለ ይመስለኛል። ከዛ ደግሞ መንፈሳዊ ንዴትም ያለው ይመስለኛል። ስለሆነ ያልኩት እንዳትቀየመኝ፣ ይመስለኛል ተጠንቀቄ ነው። እና ምንድነው አሁን እዚህ ምድር ላይ ያሉ እንቅስቃሴዎች፣ ሐዋርያ ማለት የተላከ ነው። ስለዚህ የተላከ ደግሞ ወደ አልዳኑ ሰዎች ሄዶ ሊሰራ ይገባል። በጣም 100% ትክክል ነህ። ወደ አልዳኑ ሰዎች ሄዶ መስራት አለበት። ወደ አልዳኑ ሰዎች ግን ሄዶ መስራት ያለበት ሐዋርያ ነው ወይ ብቻ ነው ወይ ካልከኝ፣ ግን ሚዛኑን እንጠብቀው። ሂዱ ለፍጥረት ሁሉ ወንጌልን ስበኩ፣ አላባ እኛም መሄድ አለብን። ለምን አንድ ሰው ብቻ እንልካለን? የአንድ ግለሰብ ስራ አይደለም ወንጌልን ማዳረስ። ወንጌልን መስበክ የሰው ሁሉ የአማኝ ሁሉ ኃላፊነት ነው። ስለዚህ ለአንዱ ሰውዬ ብቻ እናድርግ። በቃ እንደውም ከመጣ ሐዋርያ ሆነ ሂድና ከሞከርክ ሞክረው አላባ ወይ ምናምን ነገር ከምንል ሁላችንም ተልእኮ እንዳለን ይዘን ብንኖር ጥሩ ነው። ስንመለስ ግን ወደኋላ ብዙ ታሪኮችን ሄደን ብናነብ በጣም ሚዛን እየጠበቅን ለመሄድ ይረዳናል። ለምሳሌ የአንግሊካን ቸርች፣ ሜቶዲስት ቸርች፣ ሉትራን ቸርች፣ የቃለ ሕይወትን ቤተክርስቲያን ኤቫንጀሊካል ቸርች ወደ ተጀመሩበት ወደ ቀደመ ታሪክ ብንሄድ ሜኖናይት መሰረተ ክርስቶስ ማለቴ ነው፣ ሉትራንስ እንደዚህ ወደኋላ ስትሄድ ከማርቲን ሉተር ጀምረን ብንሄድ ማርቲን ሉተር ትልቁን ሪፎርሜሽን ሲያመጣ በካቶሊክ ቤተክርስቲያን ላይ ነው ሪፎርሜሽን ያመጣው። እና ማርቲን ሉተር ያመጣውን እውነት እግዚአብሔር ነው ለማርቲን ሉተር የሰጠው። ማርቲን ሉተር ግን ያንን እውነት መናገር ሲጀምር ከካቶሊክ ቤተ ክርስቲያን የግድ የመስመር ለውጥ መምጣት ስለነበረበት ይዞ ነው የወጣው። ከነ ሉተራን በኋላ አንግሊካን የምንላቸው ቸርቾች፣ ሜቶዲስት፣ ኮንግሪጌሽናል፣ ፕሪስቢቴሪያን የምንላቸው ቸርቾች ሁሉ የሆኑ ግለሰቦች የእግዚአብሔር እውነት ሲገባቸው ያንን እውነት ሊያራምዱ ሲነሱ የቀደመው ኢንስቲትዩሽን ያን እውነት ተከትሎ መሄድ ስላልቻለ ያንን እውነት ሲሰሩ እየወጡ የተጀመሩ ነገሮች ናቸው። ይሄ የቤተ ክርስቲያን ታሪክ ውስጥ ያለ እውነተኛ አካሄድ ነው። ስለዚህ እግዚአብሔር ቤቱን አድሶ አካሉን አድሶ ጨርሷል ወይ ስትለኝ፣ አልጨረሰም። ስለዚህ ከዚህም በኋላ ብዙ ነገሮች ይመጣሉ ብዬ አምናለሁ። የሚመጡትን ነገሮች ግን ለግንባታ እንጠቀምባቸው እንጂ ለማፍረስ አናድርገው። ሐዋርያቶችን ቢነሱልን እግዚአብሔር ይመስገን፣ ይነሱልን። ግን ቤተ ክርስቲያንን የክርስቶስን አካል በማፍረስ የሚሰራ ነገር መኖር የለበትም። ቫሊዩ አድ ነው ማድረግ ያለብን እና ማፍረስ የለባቸውም። አጥቢያ ቤተ ክርስቲያናትን አታክ ማድረግ የለባቸውም።
እውነትን ግን መናገር መቻል አለባቸው ያንን እውነት የሚቀበላቸው ሰው ሊሰማቸው የሚችል ሰው የወደደ ሰው ሊሰማቸው ይገባል ወደ አልዳኑት ሰዎች ሄደን ወንጌል መስበክ የሐዋርያትም የነቢያትም ያስተማሪ ወንጌል ሰባኪ የረኞችም የቅዱሳኖችም ኃላፊነት ሆኖ መቀጠል አለበት በያምናለሁ ከዛ ባሻገር ደግሞ እንደ መጥምቁ ዮሐንስም ደግሞ የተባረከ ትውልድ እንዲነሳ በንጸልይ ጥሩ ነው መጥምቁ ዮሐንስ ደቀ መዛሙርቶች ነበሩት ደቀ መዛሙርቶቹን ካሳደገ በኋላ ኢየሱስ ሲመጣ የእግዚአብሔር በግ ነው ብሎ ደቀ መዛሙርቶቹ ወደ ኢየሱስ እንደሄዱ አላረገ አድርጓል እኮ ስለዚህ ምን ማለት ነው ኢየሱስ ሲመጣ ለኢየሱስ ከ12ቱ ደቀ መዛሙርቶች ወደ 6ቱ ደቀ መዛሙርት የሰጠው መጥምቁ ዮሐንስ እና አንዳንድ ጊዜ የወንጌል እውነት እንዳላቸው የምናምናቸው ሰዎች ተልእኮ ይዘው ወጥተው ወደ አልተደረሱ ህዝቦችም ሆነ ወደ አንድ ማህበረሰብ ሲገቡ የሚያግዙ ሰዎች መስጠትም በረከት ነው ይሄ እንደየቤተ ክርስቲያኑ ይታያል አንድ ሰው ራ ያለኝ ብሎ መውጣት ከፈለገ በግድ አስገድደ ነው አናኖሮ እግዚአብሔር ይባርከው ሰላም ተጣልተው እንኳን በአመለካከት ልዩነት እንኳን ሲሄዱ በጠባና ምንም በክርስቶስ ኢየሱስ የሚያምኑ ሁሉ ወንድሞቻችን ናቸው ስለዚህ በቃ ማብረ ማደር ካልቻልን ምን አለበት ስለዚህ እኔ አሁን ያለኝ አመለካከት ሰላማዊ ማህበረሰብ መፍጠር ነው እና ለሰላም ትንሽ ኤክስትራ ማይል መሄድ በእንችል ደስ ይለኛል ግን ለጠየቀው ጥያቄ ኮንሰርንህ ገብቶኛል በፍጹም ቤተክርስቲያንን አፍርሶ በዛ ተልእኮ መጥቶ ሐዋርያ ነኝ የሚል እሱ አፍራሽ እንጂ ገምቢ አይደለም ስለዚህ እንደዛ አይነት ሐዋርያነትን ዲስኳሊፋይ ልታደርገው ትችላለህ ወደ ሌላ ሄዶ በመስራት ማምናለሁ ያለቻውንም ቤተክርስቲያን ደግሞ ቫልዩ አድ በማድረግ የሚገለጡ ሐዋርያቶች አሉ በያምናለሁ አዳዲስ ጥያቄዎችን ያነሳችሁ መጠይቁበት መድረክ ይሆናል ማይ የነ ጥያቄ እዚህ ውስጥ ያሉ የብዙዎች ጥያቄ ሊሆን ይችላል በዚህ ዘመን ወጣቶች ያው ሁላችንም ወጣቶች ነን ከሆነ አመታት በኋላ ያው ወደ ትዳር መግባታችን አይቀርም ስለዚህ ከእግዚአብሔር ሰዎች ምክር ያስፈልገናልና በዘመናችን በጣም ብዙ የምናያቸው ትዳሮች እየፈረሱ ነው መጀመሪያ አያያዝ ላይ ይመስለኛልና አሁን እንዴት ማድረግ አለባቸው በዚህ ዘመን ያሉ ወጣቶች አንዴ ትዳር ተበላሸ ማለት ያው ስፒሪቹዋል ህይወትም ሊበላሽ ይችላል ከጌታ ጋር ያለን ህብረት ራሱ ሊበላሽ ስለሚችል አሁን እንዴት አድርገን ብንይዝ ነው ውጤታማ እግዚአብሔር የሚከብርበት ትዳር ሊኖረን የሚችለው እና እግዚአብሔር የሚደሰተውስ ሪሌሽንሺፕ ላይ በቃ በዚህ ነገር ምን ትለናል ይሄ ነው ጥያቄ ማለት የተጠየቀውን ጥያቄ ራሱን መመለስ ነገሩን የሚያጠቦ ይመስለኛል ለምን ባብላጫው ወጣቶች እንደሆናቸው አውቃለሁ እናንተ መካከል ማግባት ያሰበ ማን ነው ብዬ ያሰጥቼ ማግባት ላሰባችሁት የቅድመ ትዳር ምክሮች መምከር አንድ ነገር ነው ሁላችሁም ደግሞ የሚመለከተው ነገር መናገር ሌላ ነገር ነውና ግን እኔ አንድ ነገር ምን ልበላችሁ ለጥያቄ መንደርደሪያ እንዲሆናችሁ በግላችሁ ያላከበራችሁትን እቃ በማህበር ማክበር አትችሉም በግላችሁ ያልተጠነቀቃችሁለትን ቫልዩ በትዳርም ሆነ በህብረት ልትይዙት አትችሉም እና መጽሐፍ ቅዱስ ምን ይላል ማንንም ከናንተ ያንዳንዱ እቃውን በቅድስና ይያዝ ይላል በጣም ከባድ ንግግር ነው እና የቤት እቃ ለማለት አይደለም የሰውነቱን ክፍሎች ሁሉ በቅድስና ይያዝ ማለት ስናገባ አይደለም ቅድስና ተዘሊለን የሚገባው ንጹህ መሆን ከሴክሹዋል ኢምፒዩሪቲ ነጻ ለመሆን ማሰብና ራሳችንን ትሬን ማድረግ ያለብን አሁን ነው በነገራችን ላይ በደንብ ስሙኝ ማግባት ከዝሙት ነጻ ያወጣል ብላችሁ የምታስቡ ከሆነ ተሳስታችኋል ዝሙት በማግባት አይስተካከልም ዝሙት የሚስተካከለው በአይምሮ ለውጥ ነው ብቻችሁን ያላስተካከላችሁት ሴክሹዋል አቲቲዩድ ስታገቡ ይስተካከላል ማለት አይችልም ምክንያቱም
ሴክሹአሊቲ በመጋባትም ባለመጋባትም የትም አይሄድም። ሰታገቡም አብሯችሁ ነው ሳታገቡም አብሯችሁ ነው። እንግዲህ ምንድነው ከተባለ ይቀርታ እንግሊዘኛ ስጠቀም ወደ አማርኛ ለመተርጎም ይከብዱኝ ሐሳቦች ስላሉ ሴክሹአሊቲ ማለት ከወሲብ ጋር የተገናኘ ከጾታችን አኳያ የመጣ በፍጥረታችን ያለ የሴክሹአል ኢንክሊኔሽናችን ማለት ነው ሴክሹአሊቲ እንጂ ክፉ ወይም መጥፎ ማለት አይደለም። እና ሴክሹአሊቲ ፍጥረት ነው። ለምሳሌ ሴት ልጅ በሴትነቷ ውስጥ የራሷ ሴክሹአሊቲ ያላት ወይም ለወሲብ ያላት ኢንክሊኔሽን አላት። ወንድ ደግሞ በወንድነት ውስጥ ያለ ሴክሹአሊቲ ያለው። የወንድና የሴት ሴክሹአሊቲ ይለያያል። ቤዚኩ አንድ ቢሆንም ኬሚስትሪው ግን ይለያያል። ለምሳሌ ሴት ልጅ ያየችውን ወንድ ሁሉ ዋ አትልም በአይኗ that much sexuality inclined አይደለችም። ወንድ ባይን ነው በጣም ይደንቃችሁ በዚሁ ልንገራችሁ ሴት ልጅ ሴክሹአሊቲዋን የምትጠቀመው በጆሮዋ ነው። ወንድ ልጅ ባይኑ ነው። ለዚህ ነው ሴቶች ብዙ ጊዜ በፎን ሴክስ የምትጠቁት። ካላያችሁት ወንድ ጋር ሴክሹአል ወሬ በማውራት የማይሆን ህይወት ውስጥ ትገባላችሁ። you see ሴት ልጅ በጆሮዋ ነው። that's why ዛሬ በጣም ብዙ ሴቶች ይሄ ሴልፎን የተቀመነን ያህል እየገደለን ነው። ያላየነውን ወንድ ነፍሰ ገዳይ ይሁን አውሬ ይሁን ሁለት ጭንቅላት ይኑረው አንድ ጭንቅላት ይኑረው የሶስት ልጆች አባት ይሁን አይሁን ያላየነውን ወንድ ሁሉ ደስ ይለናል ስናወራው እና ከዛ ፍቅር ይዘናል። አንዳንድ ጊዜ እኮ ሴቷ ራሷ ወንድ መስላ ሁሉ ፍቅር ታስይዘናለች። በመስማት ችግር ስላለ እምትሰሙትን ተጠበቁ። ወንዶች የማየት ችግር ነው ያለብን። በማየት ነው ሴክሹአሊቲያችን የሚነሳሳው። ስለዚህ በዛ አቅጣጫ ላይ እንዴት ራሳችንን መግዛት እንዳለብን ልናስብ ይገባናል ብዬ አስባለሁ። ወንዶች ወደ ሴት ያያ አይደለም ይለው ማን ነው ማለት ነው የሚያየው? ወንድ አይደለ እንዴ? እኔ ደግሞ ትላንት ነጻ ወጥቻቸዋለሁ እንድትታየም ያረጋች ሁሉ አይደል? ሁለቱ መስተካከል አለበትና እኔ አሁን ምን ትመክረናለህ? ብዙ ትዳሮች ተጋብተው እየፈረሱ ነው ሲባል እኔ የእናቶች አባባልን ልበልና ለሌላ ጥያቄ መንደርደሪያ ይሆነን ልቶ እዚህ ጋር የሚያጠግብ እንጀራ አቤት ይወላችሁ የሚጸና ትዳር ከማግባት በፊት ያለ የህይወት አቋም ላይ ያስተውቃል። ስለዚህ የትዳር ሁሉ ችግር ስንገባ የተፈጠረ ሳይሆን ከመግባታችን በፊት ያለ የአቲቲዩድ ጉዳይ ነው። ስለዚህ አራት ነገሮችን እንዲሁ ልስጣችሁ። ማንም ወንድ ሲያጭ ወይም ሴት ሲያጭ ለማግባትም ሲያስብ እነዚህን አራት ጥያቄዎች ቢጠይቅ ደስ ይለኛል። አንደኛ እህት ከሆንሽ የማጨው ወንድ እግዚአብሔርን የሚፈራ ክርስቲያን ወንድም ነው ወይ? ክርስቶስን የሚመስል ወንድ ነው ወይ? ወንድም ነው ወይ? ሁለተኛ ባገባው እግዚአብሔርን የሚፈራ ባል መሆን የሚችል ማንነት አለው ወይ? ሶስተኛ ልጅ በወልድለት ለልጆቼ አባት መሆን የሚችል ቫልዩ አለው ወይ? አራተኛ ተጋብተን ወልደን ስንኖር በማህበረሰብ መካከል እግዚአብሔርን በመፍራት የመኖር ቫልዩ አለው ወይ? ወንድም ሴቱን ሲያይ እንዲህ ክርስቶስን የምትፈራ ሴት ናት ወይ? እግዚአብሔርን ታመልካለች ወይ ብቻዋን ሆና? ስለዚህ በፍጹም መጽሐፍ ቅዱስ የሚያምን ከማያምን ጋር እንዲጋባ አያስተምርም። ሌት አሎን መጋባት የሚያምን ከማያምን ጋር መሞካከርም አሳምናታለሁ አሳምነዋለሁም የሚባልም ትምህርት መጽሐፍ ቅዱስ ላይ የለም። ሲጀመር አንቺ ማነሽ የምታሳምኚው? ለመንፈስ ቅዱስ የሆነውን ቦታ እኛ እንውሰድ። የሚወቅስ መንፈስ ቅዱስ ነው። ወደ ህይወት የሚያመጣ መንፈስ ቅዱስ ነው። የውስጣችንን መሻት ለማጽደቅ መጽሐፍ ቅዱስን አጣመን አንጠቀመው። በፍጹም የእግዚአብሔር ቃል አያስተምርም። መጋባት በእግዚአብሔር ፊት ክቡር መኝታው ቅዱስ እንዲሆን ካስፈለገ በሁለት አማኞች መካከል የሚደረግ መጋባት ነው። ስለዚህ በጣም ተጠንቅቀን
እሱን ለኒዚ ይገባናል ብዬ አስባለሁ። የጀመርነው ርዕስ ባልሳሳት ቀድመም የተነሱ ነጥቦች ስላሉ እጄን አውጥቼ ድል ስላላገኘው ነው። ስለተዳር ምናምን አይደለም ጥያቄ። እኔ በጣም እንደ እግር እሳት የሚለበልቡኝ ሁለት ጥያቄዎች መጠየቅ ፈልጋለሁ። ከታሪክ ጋር በተያያዘ ዓለም ላይ 3 አይነት ሰዎች አሉ። የመጀመሪያዎቹ those people who are talent to write history ታሪክን ታለንት ስላላቸው ታሪክን መጻፍ የሚችሉ የመጀመሪያዎቹ። ሁለተኛዎቹ ደግሞ የተጻፈውን ታሪክ የሚያነቡትና የሚያወሩት። ሶስተኛዎቹ የሚጻፈውን ታሪክ የሚሰሩ ሰዎች ናቸው። ቀደም ስለ አባባ ዋንዳሮ በተወሰነ መልኩ አገልጋይ ፒተር ሲያነሳልን ነበርና አብዛኞቻችን እዚህ ያለን እናውቃለን። ስለ አባባ ዋንዳሮ ድብና አድርገን እናውቃለንና እናወራለን አንበበናልም እዚህ ያለን አብዛኞቻችን። ስለ አባባ ዋንዳሮ ደግሞ የተጻፈ መጽሐፍ አለ እና መጽሐፉን የጻፉ ሰዎች አሉ። መጽሐፉን ያነበብንና ያንን ያነበብነውን የምንናገርኛ አለን። የኔ ጥያቄ ግን ማንበብ እንችላለን ማውራት እንችላለን መጻፍ እንችላለን ታሪክን እንዴት ነው መስራት የምንችለው? የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ ደግሞ ፓስተር ወር ደግሞ አገልጋይ ፒተር በነበረን ቆይታ በጣም ደስ የሚል ጊዜ ነበር። በጣም ቴንክ ዩ ልል ፈልጋለሁ ብዙ ነገሮችን ስለሰጠኝ። ዲስ ዴይ አሁን ምን መለከተው አለ እንደ አሽን የሚፈሉ ቸርቾች አሉ። የሆና ኢንተርናሽናል ቸርች የሆና ኢንተርናሽናል ቸርች የሚባል አለ። እግዚአብሔር እንደዚህ ኢንተርናሽናል ምናም ይባል ነገር አያውቅም። ከቃሌ ህይወት ለምን እገነጠላለሁ? እዚው ቁጭ ብዬ የሆነ ነገር መፍጠር አንችልም ወይ? ሶስተኛውና የመጨረሻው ጥያቄ ደግሞ በጣም አይ አፕሪሺየት ዩ በቃ በጣም ላደንቅ ፈልጋለሁ። ያለ መጽሐፍ ቅዱስን ሳታይ እንደዚህ ጥቅሶችን እየተረማመርክ ስትል ሰምቻለሁና ለኔ ፐርሰናሊ እምነት ስለሚጨምረኝ ይሄን ጥያቄ ብጠይቅ ደስ ይለኛል። ማይለስ ምኑሩ የሚባል እናቋለን አብዛኞቻችን የምንወደው ሰው 19 አመት እስኪሆነው ድረስ መጽሐፍ ቅዱስን ከዘፍጥረት ምዕራፍ 1 እስከ ራእይ መጨረሻው ድረስ 31 ጊዜ አንብቦታል። አንተ ግን ስንት ጊዜ አንብበሃል? የኔ ጥያቄ እውነት ለመናገር መጽሐፍ ቅዱስን ስንት ጊዜ እንዳነበብኩ አላውቅ። ምንም የማካብደው ነገር የለም። እየሆነ ያለው ነገር በህይወቴና እናንተ ጋር ስመጣ የማካፍላችሁ ነገር የመንፈስ ቅዱስ ውጤት ነው። አንዳንድ ጊዜ የምናነባቸውና የምንሰማቸው ነገሮች ኢንስፓየር የሚያደርጉን እንደመሆናቸው መጠን ወዳጄ እንዳልከው ማይልስ ሞንሮ 19 ጊዜ ማንበቡን እኔ አላውቅም አንተ ዛሬ አሳወከኝ እግዚአብሔር ይባርክ። ኢንስፓየር የሚያደርገውን ያህል ዲስከሬጅ የሚያደርግም ነገር ይኖረዋል። እና 19 ጊዜ ያላነበበ ተስፋ የለውም ማለት ነው? ኖ እንደዛ አይደለም። መጽሐፍ ቅዱስን በማንበብ ከሆነ most probably በጣም ብዙ ጊዜ ደጋግመው ግን ኤቲስት የሆኑ እግዚአብሔር የለም የሚሉ ብዙ አንባቢዎች አሉ። የእግዚአብሔርን ቃል ማንበብ ውጤት የሚኖረው መቼ ነው ሲባል በመንፈስ ቅዱስ ተሆኖ ከተነበበ ነው። ወደኔ ስላመጣው ጥያቄውን to my knowledge መጽሐፍ ቅዱስን ስንት ጊዜ አነበብከው ብትለኝ እውነት ነው የምልህ ስንቴ እንዳነበብኩት አላውቅ። መጽሐፍ ቅዱስ ታነባለህ ወይ ከሆነ ግን ጥያቄ አዎ አነባለሁ። እንዴት ነው የምታነበው ስትለኝ ግን ለጥቅሜ ነው የማነበው። አዋቂነቴን ለእናንተ ለመግለጥ አይደለም በቃ መጠቀም ፈልጋለሁ። ለራሴ ብዬ ስለማነበው ለራሴ የማነበው ነገር ለእናንተ መጥቀም ይችላል። ለራሳችሁ ብላችሁ ስትበሉ በመብላት ስትኖሩ በኑሮ ሰው ትጠቅማላችሁ። ስለዚህ መጽሐፍ ቅዱስን ማንበብ ለምን ሲባል ለራሳችን። አንዳንድ ጊዜ አንድ ወቅት ላይ በቀን 8 ሰዓት የማነብበት ጊዜ ነበር ያለ ማቋረጥ። አንዳንድ ጊዜ 3 ሰዓት 4 ሰዓት አንዳንዴ 30 40 ደቂቃ የሆነ ፎርሙላ አውጥተን የምንሄድበት ሳይሆን ዲፔንደንሲያችን እግዚአብሔር ላይ መደገፋችን መታመናችን እግዚአብሔር ላይ ሆኖ ብናነበው እርግጠኛ ነኝ እኔ ከደረስኩበት በላይ መድረስ ትችላላችሁ መሄድ ትችላላችሁ። ከዛ ውጪ ደግሞ ማለት የምፈልገው የማንበብ ካልቸር
በጣም ይጠቅማል ምናልባት ወዳጄ አንባቢ ሳትሆን አትቀርም የድሜህን ያህል አንባቢ መሆን ጥሩ ነው አንብቡ መጽሐፎች አንብቡ አይምሯችሁን በማንበብ ካልቸራችሁን አሳድጉት ከዛ በላይ ብዙ ባለል እንደ ፓስተር ፒተር ምን ቢያደርግ ነው እንዲሆነ ምንም አድርጊ አይደለም እንደናንተ አንብቤ አምላኬ እግዚአብሔር እርዳኝ ምትለው ነገር ይግባኝ አይምሮዬን ከፈተው አልኩኝ እግዚአብሔር ከፈተልኝ ዳትሶል የሚካበድ ነገር የለውም እርግጠኛ ነኝ ከኛ የተሻሉ አስተማሪዎች ከናንተ ይወጣሉ የምትበልጡን ሰዎች ትነሳላችሁ በመብለጣችሁ ደስ ይለናል በመስፋታችሁ ደስ ይለናል ከዛ ሲያልፍ ወደ ሁለተኛው ጥያቄ ላምጣ ማንም ሰው በቃለ ህይወት ውስጥ ሆኖ ቃለ ህይወትን መጥቀምና መለወጥ አይችልም ወይ ጥሪው ካለው ቃለ ህይወት ውስጥ ሆኖ ቃለ ህይወትን የመለወጥ ተልእኮ የተሰጠው የእግዚአብሔር ሰው ካለ ይስራ ይሄ ችግር የለኝም ምክንያቱም ለውጥ እንደሚያስፈልግ በቃለ ህይወት ውስጥ አውቆ እግዚአብሔር የለውጥ አራማጅ አድርጎ እናንተን ካስነሳ በፍትህ በቅድስና በትህትና በፍቅር ለውጡን አራምዱት እሱ ምንም ችግር የለም ፐርሰናል የሆኑ ነገሮች የናንተ መልእክያ እንዲሆኑ ስለማልፈልግ ነው እኔን እግዚአብሔር የወሰደበት መንገድ ሰውን ሁሉ የሚወስድበት መንገድ ነው ብዬ አላምንም ስለዚህ ዛሬ እኔ የሄድኩበት መንገድ ለሰው ሁሉ መስመር አይደለም እንደገና ደግሞ ሰዎችም ደግሞ አሁን ለምሳሌ አንተ ለምሳሌ ውስጥ ትክትክ የሚያረግ የግርሳት የሆነብህ በቃለ ህይወት ውስጥ ሆነ የቃለ ህይወትን መልክ መቀየር ቅናትህና ረሃብህ ውስጥ ሁሉ የሚነድከው ሆነ መንገድህ ሊሆን ይችላል ስለዚህ ይሄንን መንገድ የማይከተሉ የፒተር አይነት ሰዎች ደግሞ ስህተት ናቸው ብትል ሮንግ ነህ ለምን መሰለ እኔ የሄድኩትን መንገድ መከተሌ እናንተን አልጠቀማችሁም ዛሬ you see soon ማስቡ ምክንያቱም እኔ ዛሬ በሚዲያ እንድሰማ ያደረገኝ እግዚአብሔርን እየሰማው የተከተልኩት መንገድ ነው ያ ነሰሰርሊ መሰረተ ክርስቶስን ሮንግ አድርጓታል አላደረጋትም መሰረተ ክርስቶስ ቤተክርስቲያን በኖርኩበት ዘመን አልተጠቀምኩም ተጠቅሜያለሁ ቤተሰቦቼ አሁን መሰረተ ክርስቶስ ናቸው አሁናቸው አንተ ምንድነህ ብትለኝ በጌታ ነኝ እኔ ወላችሁ በቃለ ህይወትም የሆነ ሰው አላውቅም በመሰረተ ክርስቶስም የሆነ ሰው አላውቅም በሙሉ ወንጌልም የሆነ ሰው አላውቅም በጌታ የሆነ ነው የማውቀው አምሪ ሊሶሪ ኖ እውነትን እንናገር ዘንድ ይገባልና ማንንም በክርስቶስ ቢሆን እንጂ የሚለው በቸርቹ ስም ቢሆን የሚል የለም ላይም ስንገባ በቸርቻችን ስም ቤት ተሰርቶ አይጠብቀንም አንድ መንግስት አንድ ቤት አንድ ህዝብ ነን ስለዚህ ለኔ ከስሙ ጋር ያለ ተቃርኖም የለኝም ስሙንም ማለጣላ ስሙንም ደግሞ በጣም አፍቅሬው ያልኩት ከስሙም ጋር አልኖርም እኔ ጌታን ነው የምወደው ክርስቶስን ወደዋለሁ በዚህ እርግጠኛ ነኝ እና ሂድ ባለኝ መንገድ ሄጃለሁ ስመጣ ጋብዘውኛው ቃሉ አሁን ከናንተ ሲሄድ አዋሳ ከመሰረተ ክርስቶስ ጋር ፕሮግራም አለኝ ከዛ በኋላ ደግሞ ሌላ መሰረተ ክርስቶስ ድሬዳዋ አለኝ መሰረተ ክርስቶሶችም ሙሉ ወንጌሎችም ቃለ ህይወቶችም ማንንም በክርስቶስ የሆነ ሁሉ ወንድሜ ነው እህቴ ነው ስለዚህ ምን እንዲህ አደረገህ ብትለኝ ዛሬ ሰው ሁሉ መድረክ እንዲሰጥህ ምን አደረገህ ብትለኝ የእግዚአብሔር መንግስት አስተሳሰብ ይዤ ማደጌ ነው መልእክቴ ለከሌ ለከሌ አይደለም መልእክቴ ለሰው ሁሉ ነው ይገርማል ወንድምዬ እንግዲህ ምናልባት እኔ ኢንስፓየር አድርጌ ከሆነ በቃ አሁን ተነጋግረው በጣም የሆኑ ግሩፖች በቃ በጣም አመጸኛ የሚባል ግሩፕ ወይም ደግሞ ምናምን ተነጋግረው ፓስተር ፒተር ስለ ክርስቶስ ነገርን ቢል አሜን ነው የምለው ልጸልይበት አለልም ኢየሱስ ለፍጥረት ሁሉ ይሰበካል ምክንያቱም እኔ የተላኩት ኢየሱስን ለፍጥረት ሁሉ ልሰብክ ነው ስለዚህ ምንድነው አመለካከትህ ካልከኝ አመለካከቴ ይሄ ነው ከዛ አሁን የሄድክበት አካሄድ ጋር ለምን ደረስክ ካልከኝ የምሪትና እውነትን ለውጥን አዲስ ነገርን ከመፈለግ አኳያ መራመድ ነው ዱባይ ለምን ሄድክ እንደማለት ነው እሚው ነው ምክንያቱም ከመሰረተ ክርስቶስ ከወጣ በኋላ የተወሰነ አመት ፓስተር አድርጌያለሁ ከዛ በኋላ ዱባይ ወጥቻለሁ ዱባይ ለምን ሄድክ አይባለም እንደው እርግጠኛ ነኝ ገራቸው አይደለ እንደው ግብዝ ካልሆነ ወንድም ያንተን ይያልኩ አይደለም ማን ነው ስምህ
እሺ ለምን መሰለስ ምን ይጠራው በኋላ ኢሜል ታረጋለ የፍን የምትፈልጋቸውን ሁሉ መጻፎች ልክላለሁ እሺ ሶፍት ኮፒ ለማንበብ ሬዲ ኮንግ ቅናት ስላለ ግብግብ ብላል አይደል እየተቃጠልክ እግዚአብሔር ይረዳሃል እውነቴ ነው እኔም እንዳንተ ነበርኩኛ አሁን እድሜ ይዞኝ ነው እንደዚህ ማለለው እንጂ እንዳንተ ነበርኩና ምን ልበለ መሰል ለምን እንደነው ቋንጥ የቅል ጠይቃችሁ ለምን እንደነው ከኢትዮጵያ የምትወጡት ለምን አሜሪካ ትሄዳላችሁ ማንንም ሰው ለውጥን ለውጥን በህይወቱም ከዛም በኋላ ደግሞ የለውጥ ኤጀንት መሆን የሚችልበትን ነገር ይፈልጋል ስለዚህ የተሻለ ትምህርት የተሻለ ዕውቀት የተሻለ አቅርቦት ባለበት ቦታ ሄዶ መማርና ማደግ ከዛ ደግሞ የለውጥ ኤጀንት መሆን ኃጢያት አይደለም እና እዚሁ እንድትሆን እግዚአብሔር ከፈቀደልህ ግን ተምረህ የሆነ ነገር ሆነ ወደፊት የለውጥ አራማጅ እንድትሆን እግዚአብሔርም ደግሞ የሚመራ ከሆነ አንተኮ በራስ ላይ ስልጣን የለም ባንተ ላይ ስልጣን ያለው እግዚአብሔር ነው እሱ በሚመራህ መንገድ ሂድ የኔ አቋም ይሄ ነው ስለዚህ እኔ በህይወቴ ላይ ኢንቨስት በማድረግ ስለማመን ከዚህም በኋላ ምናልባት ማለት ነው ከዚህ በኋላ ዚምባብዌ መግባቴ የህይወቴን ጉዳይ የሚያሳድግልኝ ከሆነ ዚምባብዌ ሄዳለሁ ለምን ጥቅሜ በማደገኝ ነው ለናንተም የምጠቅመው ዛሬ ያደኩትን ያህል አይደል ስለዚህ የሚያሳድገኝን ነገር ፍለጋ ነው ለውጦች የሄድኩት ስለዚህ የኔን መንገድ ተከተሉ አለልም አንተም ደግሞ አስፋወሰልየ ያንተን መንገድ ካልተከተልክ አትበለኝ እንስማማ እዚህ ጋር አንደኛው ነው መጀመሪያውን ጥያቄ መለስኩልህ ከታሪክ ጋር ተያያዘ ብዙ ባንባባል አባባ ዋንዳሩን ለምን እንዳነሳውባቸው ታውቃላችሁ እሳቸው ታሪክ ሰርተዋል እሳቸው እናንተን በብዙ አቅጣጫ ላይ ቅርጽ አስይዘዋቸዋል እናንተ ስለሳቸው ስታነቡ ውስጣችሁ ይነሳሳል የዚህ ታሪክ ቅጣይ እንደሆን አቅም ሆነኝ ጉልበት ሆነኝ ብሎ መጸለይ አየህ ያላነበበ የታሪክ ሰራተኛ አይሆንም ስለዚህ እሳቸውም እኮ ታሪክ እንዲሰሩ እሳቸውን በወንጌል ሰዓት ያቃጠሉ ሰዎች የሉም አሉኮ አይደል ወንጌሌ ነገሯቸው ሚሽነሪዎች የሉም እንዴ ስለዚህ ዩ ሲ ስለዚህ የሚሽነሪዎቹን ስም አልከተተንም እንጂ እነሱም እኮ ታሪክ ሰርተዋል ስለዚህ ሁሉ ግዜ ታሪክ የመስራት ፖቴንሻል አለ አሁንም አላችሁ እኔም አለኝ ኢትዮጵያ ላይ እንሰራለን ብለን እናምናለን ስለዚህ ወደ አክሽን መግባት ይመስለኛል ይሄን ነገር ግን ትሁት መሆን በፍቅር መሆን ዝቅ ማለት ሰዎችን ማክበር የቀደመውን ትውልድ አፕሪሼት ማድረግ ከቀደመው ትውልድ ጋር በተቻለ መጠን አብሮ መስራት ለሪሌሽንሺፕ ትክክለኛው ጊዜ ለመጀመር የትኛው ነው የሚለው ቀለል ያለ ጥያቄ ነው ማንንም ወንድም ሴትም ሪሌሽንሺፕ መቼ ይጀምር ሲባል በመርጫው የማይጸጸትበት ብስለት ላይ ሲደርስ አንደኛ በመርጫው የማይጸጸትበት ብስለት ላይ ሲደርስ ማለት ነገ ወየው ማትሉበት ካገባችሁ በኋላ መውጣት የለም ስለዚህ እሱን ሁለተኛ ስሜታዊ አካላዊ እሴታዊ ፋይናንሻል ኦኬ ፋይናንሻል ኢሞሽናል ስፒሪቹዋል ኤንድ ፊዚካል ኮምፒተንሲ ሲኖረን ማለት በስሜታችንም በመንፈሳዊ ማንነታችንም በፋይናንስም ደረጃ ከዛ እንደገና ደግሞ በመንፈሳዊ አቅማችን እና ፊዚካሊ ደግሞ ፊት ሆነን በመንኖርበት ደረጃ ላይ ስንሆን ሪሌሽንሺፕ ብናስብ ይቻላል በተለይ በተለይ እውነት ልንገራችሁ ፍቅር የራሱን አይፈልግም አይደል የሚል በጣም እንድታስቡ ፈልጋለሁ ፊዚካሊ ኮምፒተንሲ ይኖረንስል ጤንነት የእግዚአብሔር ፈቃድ እንደሆነ አውቃለሁ በተለይ በተለይ አሁን ጤናችሁን ለተጠብቁ ይገባቸዋል እና ብዙ አይነት ህመሞች በሽታዎች አሉና መደበቅም የለባችሁ የታመመ ሰው ካለ ለምሳሌ ሄሪዲተሪ የምንላቸው በሽታዎች አሉ ወይም እንደ ስኳር በሽታ ወይም እንደዚህ አይነት በሽታዎች ያለበት ሰው ጮኛይን ወይ በነግራት ወይ ይሄንን ደብቄ ገብቼ በኋላ በታውቆሻ አትደብቁ ከምንም በፊት ተነጋገሩ ለምን ያ ከመጋባታችሁ በፊት ልትሸከማችሁ ሊሸከማችሁ ያልፈቀደ ተጋብቶ መሸከም አይችልም እና እንደዛ ከጋብቻ በፊት ካለ ሪሌሽንሺፓችሁ እንዳያበላሽባችሁ ሌላ ከራይ አኳያ መመሳሰል የለብንም ወይ ለሪሌሽንሺፕ የሚል ጥያቄ ተነስተዋል ማለት የፐርፐዝ አንድነት በጣም ኢምፖርታንት ነው ቀድም መንሳት የነበረብኝ አላማችሁ የማይጋጠም ሰዎች አትጋቡ አላማችሁ የማይጋጠም ለምሳሌ የልጅቷ ህልሟም ቅዠቷም ምንዋም አሜሪካ ገብቶ ኒውዮርክ መኖር ከሆነ
يانت دغموت ريهم منهم منهم دمبي دلو كونا بليز اتاغبات በጣም ተናጩና ተጨርሳለ በቃ ተናጭታችሁ ተናጭታችሁ ተናጭተ ልትገዳደሉ ሁሉ ትችላላችሁ አይሆንም የዓላማ አንድነት እንዳላችሁ የፕሮግራም አንድነት የፐርፐዝ አንድነት ተመሳሳይነት ተቃራራቢነት ያላችሁ መሆናችሁን ብታጣሩ ጥሩ ነው ከዛ ጋር ጋብቻን ከዘረጋ እንዴት ታየዋለህ ይላል እና በአንድ ዘር ያሉ ሰዎች ብቻ ይጋቡ ወይስ የተለያየ ዘር የሚለው ጥያቄ ከሆነ የጥያቄው መልስ እንዴት እንደሆነ አላውቅም እኔ እንደዚህ ይላለው መጽሐፍ ቅዱስ በክርስቶስ ኢየሱስ ቤተክርስቲያን ያለ ባህል ዘር የለው ከምባታ ሀዲያ ወላይታ ትግሬ ኦሮሞ whoever በክርስቶስ አዲስ ፍጥረት ነው ይሄንን ስል ያጨበጨባችሁ አጨብጨባችኋል ያላጨበጨባችሁ አታጨብጭቡ እውነት ይሻር ዘንድ አይችልም ማንንም በክርስቶስ ቢሆን አዲስ ፍጥረት ነው እንደውም ለጨምርላችሁ ከግብዝነታችን የተነሳ ፈረንጅ ሲመጣ እናገባለን ማውነት እንነጋገር ፈረንጅ ሲመጣ የማን ሆኖ ነገር የለም ነጭ ሲመጣ በቃ ምንም ይሁን ምንም ምንም ይሁን ምንም በቃ ተው እንጂ ኖ እኛ ማግባት ያለብን በጌታ የሆነ ሰው ነው መጽሐፍ ቅዱስ የሚለው ከነገድ ከቋንቋ ከወገን ሁሉ ምን ብለህ ዋጅተህ ስለዚህ ተዋጅተናል እኛ አዲስ ፍጥረት ነን ቋንቋችንን እናከብራለን የመጣንበትን ዘር እናከብራለን አንመካበትም ትምክህት ቢያስፈልግ ክርስቶስ ነው ትምክህት ሁለት ሰዎች አንድ ወንድና አንድ ሴት በጮኝነት ጊዜ ላይ ተሳስተው ወይም በሆነ ምክንያት የግብረ ስጋ ግንኙነት ቢፈጽሙ በዛው ወደ ትዳር ቢገቡ ይሻላል ወይስ ከዛ በኋላ ተለያይቶ መኖር ይችላሉ ጠያቂው በጣም ስማርት ነው ተሳስተው ወይ በሆነ ምክንያት ማኒሙት አሁን ማኒሙት ማኒሙት በሆነ ምክንያት ሸሚዝ ወልቆ ቲሸርት ወልቆ ሱሪ ወልቆ የውስጡ ወልቆ በሆነ ምክንያት አረ የለም እንደዚህ listen to me ለነገሩ እሺ ይሁንልን እንደ ጥያቄው ተሳስተው ወይ በሆነ ምክንያት አይደል ያለው እሺ ተሳስተው ወይ በሆነ ምክንያት ቢተኙ እና ግብረ ስጋ ግንኙነት ቢፈጽሙ ምን እንለዋለን ትርጉሙን መጀመሪያና አንብበው ዝሙት ነው ዝሙት ደግሞ ለጋብቻ ምክንያት መሆን የለበትም በቃ አሁን እንግዲህ ተኝተናልና መጋባት ምን ይደረጋል እንጋባ ኖ ዝሙት እንዳደረግን ገብቶን ንስሐ እንግባ ከእንጋባ በፊት ንስሐ እንግባ ይቀድማል አግኝታችሁኛል ስለዚህ ከማግባት በፊት ንስሐ መግባት ዝሙት ነው ያደረጋችሁት ፎርኒኬሽን ነው ዝሙት ነው ዝሙት ነው ስለዚህ የክርስቶስ ቤተክርስቲያን መጀመሪያ ትርጉሙን ታስተካክል ዝሙት ነው ከዛስ መጋባት አለባቸው ወይ ከተባለ ሁለት ነገር ልስጣቸው አንደኛው የእግዚአብሔር ፈቃድ እንደሆነ አንድነታቸው ታውቁ ከጌታ መንፈስ እርግጠኝነት ኖሯቸው ግን በመሃል ተፈትነውም ይሁን እንደ ተባለው በሆነ ምክንያት ተኝተው ከሆነ ንስሐ ገብተው ለየብቻቸው በቅድስና ኖረው በቤተ ክርስቲያናቸው መጋቢ ስር በቁጥጥር ቆይተው የህይወትን የንስሐ ፍሬ አሳይተው ከዛ በኋላ የቤተ ክርስቲያን መሪዎች በሚፈቅዱላቸው ሁኔታና ጊዜ ሊጋቡ ይችላሉ። መተኛት በራሱ ግን የጋብቻ ማጽደቂያ አይደለም። በፍጹም ስለዚህ አንዳንድ ጮሌ ወንዶች እንደምንም ብለው አሳስተው ያስተኙና በቃ ከተኛም በኋላ ማጋባት አለብን የግድ ነው ኖ ዝሙት መንገዱ አይደለም ቅድስና ነው መንገዱ ከዛ ሲቀጥል አብሮ መተኛት ሌላ የሚያመጣው ነገር አለ አብሮ መተኛት እርግዝናም ያመጣል ቅድም ተጠይቄ ያለው አንድ ጥያቄ እርግዝና መከላከያ መጠቀም ኃጢያት ነው አይደለም ሳታገባ ከሆነ የጠየከኝ አደጋ ላይ ነህ እሱን ልታገቡ ስትሉን ነግራቸዋለን አሁን አንነግራቸው እንግዲህ ከትዳር በፊት ያለ የትኛውም የትኛውም ሴክሹዋል የሆነ ግንኙነት ኃጢያት ነው እግዚአብሔር ቃል አይደግፈው ሮንግ ነው መጽሐፍ ቅዱስ በእናንተ ዘንድ መዳራት ይሄንን የመሰሉ ነገሮች አይሰሙ ነው የሚለው you have no right የመዳራት መብት የላችሁም አንድ ጥያቄ ልጠይቃችሁ እህቶቼ
መጽሐፍ ሲናገር የምናፍርባቸውን ብልቶቻችንን የበለጠ ክብርን ጀርመርላቸዋለን ይላል። ብዙዎቻችሁ ብራ አድርጋችኋል ማለት እህቶች ብራ ታደርጋላችሁ ጡት ማሳጃ ማለት ነው። ጡት ማሳጃ የምታደርጉበት ክልል ኦፍ ሊሚት ነው። ማንንም ሊነካው አይችልም። ለምን? እግዚአብሔር ሲፈጥረው የሴት ልጅ ጡት ስሜቷ ያለበት ቦታ ነው። እሱም ቦታ ማስነካት አይፈቀድም። ከዛ ደግሞ ወንድሞች ካሉ አጠገባችሁ መንካትም አይፈቀድም ማለት አይፈቀድም። ኖ እህቶች መነካት የሌለበት የሰውነት ክፍላችሁን እንዳታስነኩ። ካስነካችሁ በኋላ መመለሻው ከባድ ስለሆነ ስሜታችሁ ስለሚነሳ that's wrong ማንንም ሊነካው አይገባም። በመሰረቱ ልንገራችሁ የሰውነታችሁን ውድ ውድ ክፍሎች አንድ ባላችሁ ብቻ ነው ሊነካው የሚገባው። ለሱ ጠብቁለት። የሚያገባችሁ ወንድ የሚያከብራችሁ ቨርጂኒቲያችሁን ጠብቃችሁ ስትኖሩ ነው። ቨርጂኒቲያችሁ የሌለ ልጆች እህቶች ድንግል አይደለሁም በስጋ ካላችሁኝ በቃ ኦሬዲ ሄዷል። እኔ ስለሱ አሁን ብዙ አልናገር። ግን ቨርጂኒቲያችሁ በስጋ ባይኖርም በአመለካከት ግን ቅዱስ መሆን ትችላላችሁ። ከዚህ በኋላ አንድ ጊዜ እንግዲህ ቨርጂኒቲ የለምና እንደፈለኩ ልሁን የሚባል ታሪክ አቁሙና እንደ ኢየሱስ ሁኑ። በኋላ የሚያገባችሁ ባል ያከብራችኋል። ስለዚህ ራሳችሁን በቅድስና ኑሩ። እስቲ ጥያቄ ልጠይቃችሁ። እግዚአብሔር ሴትን እኮ ቨርጅን አድርጎ ለምን እንደፈጠራት? ለምን የተወለደ ሁሉ ቨርጅን ይሆናል? ምክንያቱም የእግዚአብሔር ዲዛይን ስለሆነ ነው። አሜን። ስለዚህ እግዚአብሔርን ዲዛይን አታበላሹበት። ክብር ለእግዚአብሔር ይሁን። እስቲ ያጠገባችሁ ያለውን ሰው አላበላሽም በሉት። ትክክለኛ ወንድ የናንተ ወንድ መጥቶ እስኪያገባችሁ ድረስ ራሳችሁን የምትጠብቁበት ነገር ተሰጥቷችኋል። ለወንዳችሁ ብቻ የምትሰጡት ገጸ በረከት ቨርጂኒቲያችሁ ነው። ስለዚህ ስቴይንግ ቨርጅን ፋራነት አይደለም ክብር ነው። ወንድሞችም ፕሊስ የናንተ ያለውን ሴት ጋር አትሂዱ ኃጢያት ነው። እመጠይቀው ጥያቄ በጓደኝነት ጊዜ መደረግ ያለባቸው ጥንቃቄዎች ምንድናቸው? ጓደኝነትን ሊጎዱ የሚችሉ ነገሮች ምንድናቸው የሚለውን ነገር ያው ጥንቃቄው አንደኛ መንፈሳዊ እንሁን እንደ እግዚአብሔር ቃል ፈሪሃ እግዚአብሔር ይኖረን በጓደኝነት መካከል ፕላስ እናንተን ወደማይሆን ነገር ሊወስዳችሁ ከሚችል አትሞስፌር ራሳችሁን ጠብቁ። ለምሳሌ ሴክሹዋል ፊሊንግን ሊያነቃቃ የሚችሉ ጨዋታዎች አትጫወቱ። አትሞስፌሩን ቀይሩት። ፕላስ ልትፈተኑ በምትችሉበት ቦታ ላይ ብቻችሁን ተገናኝታችሁ ረጅም ጊዜ አታሳልፉ። ከኔ ጋር ናችሁ አታሳልፉ። በተለይ እህትዬ እኔ የእህቶች ጠበቃ ነኝ ልንገርሽ። ምክንያቱም ብዙ ጊዜ እህቶች እንዲህ ስለማይሉ ወንድሞች በቃ እንደው እኔና አንቺ ለብቻችን የሆነ ኳይት ታይም ኳይት ታይም ወይስ ኪለር ታይም? ኖ በቃ እንደው ኳይት ታይም ለየት ብለን ሰው ሳይረብሽን ፊት ለፊት አይ ቱ አይ እንዲህ ምን ሆነ ጊዜው ይደርሳል በዩ። ኖ there is no quiet time. Quiet time መኝታ ቤት ከተጋባን በኋላ። አሁን ኳይት ታይም አይደለም የሚያስፈልገን። አሁን ለመተዋወቅ ለመግባባት በተገለጠ የንጽህና ህይወት መነጋገር ነው የሚያስፈልገን። መጽሐፍ ቅዱስ እንደዚህ የሚል ቃል አለው፣ እሳት በብብቱ ታቅፎ የማይቃጠል አይደለም ይለው፣ ሴትንም ይዞ የማይስት ማን ነው ይላል። ስለዚህ ኬሚስትሪያችን ራሱ ግለት ስለሚፈጥር ተጠንቀቁ። አገኛችሁኝ? እና ግለት ይፈጥራ በቃ እንዴት እንደሆነ ሳናውቀው እዛ ጋር ሹት ያረግና ከዛ በኋላ በቃ ብዙ ነገር መወጣጠር ስላለ አትነካኩ። በጮኝነት ጊዜ መሳሳም ይፈቀዳል ወይ? መጽሐፍ ቅዱስ መሐሌ ሰለሞን ላይ ሲናገር በከንፈሩ መሳም ይሳመኝ አይደለም ይለው፣ በከንፈሩ መሳም ይሳመኝ ወደ እልፍኙ ያስገባኝ ይላል። ምን ማለት መሰላችሁ? መጽሐፍ ቅዱስ የሚለው በከንፈሩ መሳም ከሳመኝ በኋላ በቃ ቻው ቻው እንባባላለን አይልም። ወደ እልፍኙ ምን ይበለኝ ያስገባኝ። ስሙኝ፣ መሳሳም በጮኝነት ጊዜ ይፈቀዳል ወይስ አይፈቀድም? መጽሐፍ ቅዱስ ላይ ባይኖርም እኔ ልንገራችሁ አይፈቀድም። ለምን መሰላችሁ የማይፈቀደው? ከመሳሳም በኋላ የሚከተል ነገር አለ። ተሳስሞ በቃ የሚሄድ አዎ፣ የመጀመሪያ ቀን ደንግጡ ብሎ ሊሄድ ይችላል። ማንም በአንድ ጊዜ ድፍር ብሎ ግብት ያለ የለም። ቀስ እያለ
ቀስያለ ይፈቀዳል ወይ ካላችሁኝ አይፈቀድም ምክንያቱም ከመሳሳም በኋላ የሚፈጠር ኬሚስትሪ አለ ያ ኬሚስትሪ ደግሞ ከተፈጠረ በኋላ ደም ትክትክ ስለሚግል ቅዱስ ትክትክ አይደለም ኖ ሮንግ ነው አታደርጉት ብዙ እህቶች የተጎዱበት ይሄንን በማድረግ ነው እየሰማችሁኝ ነው አታድርጉ እንደውም ብዙ ፍልስፍና አለ በአለም እንዲህ አይነት ፍልስፍና አለ አንዴ ሳማት እንጂ ያንተ ተሆናለች ትደርሱበታላችሁ የናንተ ከሆነች ማንንም በማያቋርጣችሁ መልክ እንደፈለጋችሁ የምትሆኑበት ጊዜ ይመጣል ስታገቧት እንደወጣት ግልጽ ነገር ልንገራችሁ እንደወጣት እንደወጣቶች አሁን የክርስቶስን ቤተክርስቲያን ያስቸገረ ያለው ነገር ምንድነው በኢትዮጵያ ኮንቴክስት በየሳሰብ ኢንተርኔት ፖርኖግራፊ አንድ ፖርኖግራፊ ትክክል ነው ወይስ አይደለም ካላችሁኝ ሮንግ ነው መጽሐፍ ቅዱስ የሰውን ነውር ገልጦ የሚያይ የተረገመ ይሁን ይላል የናንተ ያልሆነ ለታዩት የማይገባ እርኩሰት ነው እሱን ደግሞ ስትመለከቱ አይታችሁ አትጨርሱም ሁሉ ጊዜ አፒታይታችሁ ሌላ ጨምር ይላችኋል ከዛ በኋላ ሌላ ክስተት ይከሰታል ሰውን ሁሉ ስትመለከቱ እዛ ላይ እንዳያችሁት ማየት ትጀምራላችሁ ስለዚህ ወንድ ከሴት ጋር ለመገናኘት የሚያስቦ ፖርኖግራፊ ላይ ያለን እርኩሰት ነው እሱ በጣም ትልቅ ነፃ ልንወጣበት የሚገባን ኃጢአት ነው ስለዚህ ፖርኖግራፊ በየትኛው ማቅጣጫ አቮይድ አድርጉ ሁለተኛ ፎን ሴክስ በየትኛው ማቅጣጫ አቮይድ አድርጉ እግዚአብሔር በውስጣችሁ ስላለ መንፈስ ቅዱስ አብሯችሁ ስለሚያድር አታርክሱት የእግዚአብሔር መንፈስን አታሳዝኑ ለቤዛ ቀን የታተማችሁበትን ቅዱስ መንፈስ ምን አትበሉት አታሳዘኑት ስለዚህ ሶስተኛ ብዙ ወጣት የሚቸገረው ማስተርቤሽን የሚባል ፕሮብሌም ነው ማስተርቤሽን ራስን በራስ ማርካት ኃጢያት ነው ለምን ሲባል ካደረጋችሁት በኋላ ደስ የሚል ስሜት አይሰማችሁ ክስ የበታቸኝነት ቸርቻ ለመሄድ ከእግዚአብሔር ጋር ህብረት ማድረግ አቅም ማጣት ምን ማለት ነው ሮንግ ነው መንፈስ ቅዱስ አይፈልገውም በፍጹም እንደዛ ካላደረግን እንዴት እንችላለን እንፈነዳለን ማን እንደፈነዳ ትፈነዳለህ እንዲህ አይነት ትምህርት ትክክል አይደለም ዱናት ማስተርቤት ስሙኝ እያንዳንዱ በሰውነታችሁ ውስጥ ያለ ዘር ክቡር ነው እግዚአብሔር በመክንያት ነው የሰጣችሁና ወንዶች በማስተርቤሽን ውስጥ መኖር ትክክል ስላልሆነ እንዳትኖሩ እግዚአብሔር የሚረዳ ጸጋ አለው አግዘኝ ብትሉት ያግዛቸዋል አሁን እዚህ ጋር እንዲህ አይነት ግልጽ ነገር ስናገር ሁላችሁም ስለማን ነው የሚያወራው ብትሉኝም አውቃቸዋለሁ ይሄንን ነገር ሮንግ ስለሆነ መውጫው መንገድ እግዚአብሔር ጋር አለ እግዚአብሔር ያግዛል ግን ትልቁ ጥፋት ምንድነው ትክክል ነው ብሎ መቀበል ግን ላለመውጣትና ከድጡ ወደ ረመጡ ይባላል የባሰ ነገር ውስጥ ያስገባቸዋልና ሶስተኛ ማስተርቤሽንን ኢንካሬጅ አታድርጉ በተቻለ መጠን በእግዚአብሔር ጸጋ በእግዚአብሔር ምህረት ከህይወታችሁ አስወግዱ እነዚህን ነገሮች በሴክሹአሊቲያችሁ ላይ ትልቅ ጥፋት ያመጣሉና አታድርጉ ከዛ ውጪ ለስትፉል የሆኑ ጨዋታዎች ማለት ዝሙትን የሚያነቃቁ ጨዋታዎች ፊልሞች ንግግሮች እንዲህ አይነት ነገሮች አስወግዱ እነሱ ነገሮች ወደ ሌላ መንገድ ስለሚወስዷችሁ ማለት ነው ይሄንን ነገር በጣም ልንጠበቅበት ይገባል እሺ የመጨረሻ ጥያቄያችን ነው የሚሆነው አሁን ፓስት አንተ ካነሳው ጋር የሴክስ አለመጣጣም ትዳር ላይ ከሰታልና አብዛኛው እዚህ ጋር ሲያስቀምጥ ከህግ ማቋያ ከተለያዩት እንደዚህ የሚታዩት እንደዚህ በዚህ ትዳር ይፈርሳልና እንደዚህ ላል እንዴ ብንሞክሮስ ቀድመን ልምድ የለንምና ይሄን ነገር ብንሞክሮስ ችግሩ ከመከሰቱ በፊት እሺ ከመጨረ ከመጨረሻው እኔኮ በጣም ከመጨረሻው ሽንጀምር ለምን ጠያቂዎቹ ወንድ ወይ ሴት ብለው ጽፈውልን ቢሆን ጥሩ ነበር አይደል ወንድ ወይ ሴት ብለው ጽፈው ቢሆን ኖሮ ጥሩ ነው ወንድ ነኝ ወይ ሴት ነኝ ግን በጣም ብዙ ጊዜ እቺ ሙከራ ከወንዶች ነው የምትነሳው እና እውነት ለመናገር እስቲ እሺ ቆይ እንደው ከሎጂክ እንነሳ እሺ ሞክረህ እምቢ ሲልህ ያ ሀገር ሴት ጨረሰህ
እቺ ውስጧ ምን አለች መሰላችሁ? መሞከር ሳይሆን ብዙ መንጋት እምትባልም አለችው። ፕላስ እንደ ሳይንሱ ከሳይንስም ተነስቼ ልንገራችሁ ሚት የሚባል ነገር አለ ማለት ይሄ መላምት ኮምፓቲቢሊቲ ኢሹ ኮምፓቲቢሊቲ ኢሹ ማለት የብቃት የመጣጣም ጉዳይ በወንድና በሴት መካከል በጥናት ማለት ነው በጥናት በፐርሰንቴጅ ሲያዝ ከ1% 10% እንኳን አይጠጋም በአምስትና በአንድ መካከል ነው ያለው በፍጹም እግዚአብሔር ሲፈጥር አልተሳሳተም ኮምፓቲቢሊቲ ሰይጣን ያመጣው ትምህርት ነው እኔ ጋር ናችሁ መጣጣምና ለመጣጣም የወንድ ልጅ ብልትና የሴት ልጅ ማህፀን እግዚአብሔር ሲፈጥራቸው ማለት ነው ኮምፓቲብል እንዲሆኑ አርጎ ነው የፈጠራቸው በጣም ሬር የሆነ ኬዝ ነው ኮምፓቲቢሊቲ ፕሮብሌም የሚያመጣው ከዛ ውጪ ይልቁኑ ምንድነው ፕሮብሌሙ የኮምፓቲቢሊቲ ኢሹ ካላችሁ ወይ አለመማር ነው ስለዚህ እሷ ዝምተኝነት ያጠቃታል እሱ ሁሉን አዋቂነት ያጠቃዋል ስለዚህ በቃ ብሎ ሲያስብ መጣጣም የሚባለው ነገር በመሃል ይሸረሸራል በተረፈ በሳይንስም የተረጋገጠ በፍጹም ከአፈጣጠር አኳያ የኮምፓቲቢሊቲ ፕሮብሌም የለም ይሄንን ውሸት አታስተናግዱ ሰይጣን ወደ ቅዱሳኖች ያመጣው ተንኮል ነው አለመጣጣም የሚባለው እሹ ተሞካክሮ አይስተካከልም በፍጹም ሁለተኛ ደግሞ ሰው በእውነት ልንገራችሁ በሴክስ ከመይጣጣመው ይልቅ በባህሪ የማይጣጣመው ነው የሚበዛው ሴክስን ምክንያት እንድናደርግ አይገባንም ስለዚህ በመሞካከር መጣጣምን ማወቅ አትችሉም መሞካከር ኃጢያት ነው ዝሙትነቱን አላማው ያስተውን በቃ ለነሞካከር ስለሆነ ዛሬ ዝሙት አይደለም አይባልም ዝሙት ነው መሞካከር ደግሞ መፍትሄ አይደለም በፍጹም አትሞካከሩ በስታስቲክስ የተጠና የተሞካከሩ ወንዶች እና ሴቶች ትዳር ውስጥ ገብተው መቆየት የቻሉት 20% ብቻ ናቸው ባብላጫው ይፋታሉ ለምን መሰላችሁ እሷ ሞክሯት የለ እሱ ሞክራው የለ ከዛ ቁጭ ብሎ ሲኖር ብትሄድብኝስ ሁኖስ ያኔ እኔን እሺ ካለችኝ አሁንም እሺ ልትል ትችላለች ይላል እቺኛም እሱም ሊሄድ ይችላል ስለዚህ መሞካከር ኢቭን ለትዳር ራሱ አይጠቅምም ከኔ ጋር ናችሁ አብራችሁኝ ናችሁ አጠገባችሁ ያለውን ሳልሞክርም በሉ ትህቶች ከሆናችሁ ወንዶች ደግሞ ከሆናችሁ አልሞክርም በሉ እባካችሁ ስጋ ለባሽ አለ ክርስቲያን ተጠንቀቁለት ዘጋ እየሰማችሁ ነው የሆሊውድ ፊልም ሰራተኞች እንደፈለጉ ይገላለጡ አማኞች ግን ልካችንን እህቶች ወንድሞችም በመንፈስ ቅዱስ እርዳታ ውስጥ ግቡ ያያችሁት ሁሉ የእናንተ ስለማይሆን ቁርጣችሁን ወቁና እንዲበሉት ያንተ አይደለችም ስነስርዓት በቃ ያንተ ልትሆናችንም ስነስርዓት ራሳችሁ መግዛት ለመዱ እንዴት ነው ያለፍከው ካላችሁኝ ስፈተን ንስሐ ስገባ መንገዱን እግዚአብሔር ያሳየኝ ብዬ ስጸልይ ስጮህ ዚግዛግ ብቅጥልቅ ስል ሰፈተን እና መጽሐፍ ቅዱስን ማንበብ ግን ሲጀምር የመውጫው መንገድ ገባኝ ምንድነው ሲባል እግዚአብሔር እንደሚወደኝ አወቅኩ በፍጹም በክስ መንፈስ የሚኖር አማኝ ድል የለውም አባታችሁ ይወዳቸዋል ብትሳሳቱ እንኳን እግዚአብሔር ይወዳቸዋል ከዛ ተነሱና እግዚአብሔር ፊት ተንበርክካችሁ ጸጋ ያስፈልገኛል አባቴ ብላችሁ ጠይቁት እውቀትን አገኙ በተቻላችሁ መጠን ስለምትፈተኑበት ነገር ከመጽሐፍ ቅዱስና ከናንተ የተሻለው ዕቀት ካላችሁ ከመጋቢዎቻችሁ ከአስተማሪዎቻችሁ ሂዱና ዕቀትን ጠይቁ ዕቀት ነጻ ያወጣል እሺ ጥያቄ የመጨረሻ ጥያቄ ነው ፓስተር አጭር መልስ ይሰጥልናል ጥያቄው ምንድነው የሚለው እጮኝነት በፌስቡክ መጀመር መጽሐፍ ቅዱሳዊ ነው ወይ? በፌስቡክ የጀመሩ አንዳንድ ሰዎች ዳያስፖራ አግኝተው አሜሪካን ሀገር አሉ። ያንን አድቫንቴጅ መጠቀም አንችልም ወይ? በፌስቡክ ሪሌሽንሺፕ መጀመር የእግዚአብሔር ፈቃድ አለበት ወይ? ለሚባለው ነገር ይወላችሁ ፌስቡክ የተጀመረው መቼ ነው?
كجمره وكو فيو يرس باك عارلاندي فيسبوك بجيزي عوني تجمره قدينا ونا عوني تجمره نجر يجزابير انفك عادنا من عمل نجر ستاندارد مونا يشلم بفيسبوك ريليشنشيب كتجمره بفيسبوك يفتال قلت لنجراتو مكنياتون فيسبوك لا يالون سوية السوس الاراسو يالون نونجي متاوكو تسونا تاوكوتم السوانا متاوكواتم اني فيسبوك لا يالا ريليشنشيب ليسارا يشل يوونال percentage so slim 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 ka 1% betachin standard mon aychilim be facebook alqabalim egziabherim allebet biya alamnim mekniyatum betam bizu yagebbu sewoch bizu wenjelenyoch bizu irkusetin yeminoru sewoch yemifellegutin neger yemittakamubet social media no selezi never lenanta ka facebook ilik menfes kedus facebook achuno منفس قدوس بتسمو لنانتا يساتاتشوال كفيسبوك يلك منفس قدوس اجوين عمستاتي چلال اجزيا بخير بزيبا كل يراداتشوال لنا فيسبوكم انديين السوشال ميديا ناقات مالن ناقنانيا لن اندين نارغالن يميلو نگرون خلو اتمونيو النسو بكا بساو ليتاكمو يتنسو human trafficking يميسارو بزباجوش ناتشو انانتا كمنفس قدوس كهبرت نوراتشو جيتان تايقوت Pastoran batam nama segenalan. Batam nama segenu kizion satu kenyagar kerajaan garmatoh.